እንኳን ለ2017 ዓመተ ምህረት የዘመን መለወጫ በሰላም አደረሳችሁ። ዛሬ እንግዲህ የምንገኘው ከአዲስ አበባ 230 ኪሎ ሜትር አቋርጠን ሆሳዕና ነው። እዚህ የተገኘንበት ትልቁ ጉዳይ የ2017 የዘመን መለወጫን ከፍቅርና ርህራሄ አገልግሎት ጋር በዓልን ለማክበር ነው። አብራችሁን እንድትቆዩ በአክብሮት እንጠይቃለን። አብራችሁን ወግማረ በሱነው ወግማረ በሱነው ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም። ውድ ተመልካቾቼ በግቢው ገብቻለሁኝ። ከኋላ የምትመለከቷቸው የፍቅርና ርህራሄ አገልግሎት አባላት በሙሉ እዚህ ከኋላ ይገኛሉ። አብረናቸው የአዲስ ዓመት የዘመን መለወጫ ልናከብር ነው። አብራችሁን እንድትቆዩ በአክብሮት እንገልጻለን። ቀደም ከቶ አለከናወነ እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ነገር ሁሉ ለበጎ ለመልካም እንደሚደረግ እንያወ። እዚህ ፕሮግራም ላይ አጠር ያለች የሰርፕራይዝ ፕሮግራም ማድረግ ፈልገን ነበረ። ያን ፕሮግራም ነው አሁን የጀመርነው። በአጭሩ ሰርፕራይዝ ልናደርግ ምንወዳቸው እህቶች ወንድሞቻችን በመካከላችን አሉ። እነሱን ነው ጋብዘን በጣም ቴንክ ዩ ልንላቸው እንፈልጋለን። ይሄ ሐሳብ ሲመጣ አብራችሁን ከጎን የቆማችሁ ያስተባበራችሁ መጀመሪያ ሐሳብ ከመምጣት ጀምሮ በብዙ የተረባረባችሁ ወንድሞች እህቶች ቴንክ ዩ ማለት እንፈልጋለን። የፍቅርና ርህራሄ ህብረት መሪዎች ስፔሻሊ ባለፈው ሰሞን በነበረን የአንድ ሳምንት የምሽግ የጸሎት ጊዜ ምን ያክል ራሳቸውን ብዙ ነገራቸውን ሳክሪፋይስ አድርገው በጣም ተቆርሰውልን ጥሩ ጊዜ እንድናሳልፍ በጣም ያደረጉትን ጥረት በጣም በጣም ከሚባለው በላይ የሚያስገርም ትጋት እያሳዩ ነበር። ሶ አመቱን ሙሉና አገልግሎቱን ከጀመሩበት ጊዜ ጀምሮ እጅግ በጣም የሚያስደምም ትጋት ነው ያሳዩን። እንደዚህ እንድንሰባሰብ ህብረቱ በዚህ መልኩ አምሮበት እንደዚህ እንድንሰባሰብ እንድንበረታ ከእግዚአብሔር በታች አስተዋጽኦአቸው በጣም ትልቅ ነውና ቢያንስ እዚህ ፕሮግራም ላይ ባጭሩ ቴንክ ዩ ልንላቸው እንፈልጋለን። እስቲ ባሉበት እና በዛው መሪዎች የቤተክርስቲያናችን ፍቅርና ርህራሄ ህብረት መሪዎች በአጠቃላይ ወደፊት ለፊት እንዲወጡ እንጋብዛለን። በጭብጨባ ቆመን እንቀበላቸው። በጣም በቆመን በትልቅ ሞራል መሪዎች በሙሉ የፍቅርና ርህራሄ ህብረት መሪዎች አንድ ላይ ወደፊት ፊታችሁን ወደዛ ዙራችሁ ዴፍ ተቀረሱ ነው። ለእግዚአብሔር ይሁን። በእውነት ያው ኬቪ ብዙ ነገር አውርቷል። የነበረውን ነገር እንዴት ዴዲኬትድ ሆነው ይለፉ እንደሆነ ሁላችንም እናውቀው ነገር ነው። በጣም መንፈሳዊ ጉዞ እስከ ማዘጋጀት እዚህ ጋር ጊዜያቸውን ሰውተው ማለት የነሱ ኖርማል ሩቲን ስራቸው አይደለም፣ ተጨማሪ ስራ ነው። እዚህ በቸርች ላይ እያገለገሉ ያሉት ግን እንደ ተጨማሪ ሳይሆን እንደ ዋና ስራ አድርገው እየተጉ ያሉ ወንድሞቻችን ናቸው። የራሳቸው ስራ እያለ ያው ሁላችንም በምንሰራበት አካባቢ ቢዚ እንደሆነን እናውቃለን። ቢዝነታችንን ያው እንደ ምክንያት እኛ እያቀረብን ብንቆይም እነርሱ ጋር ግን እንደዚህ አይነት ነገር እያስተዋልን አልነበረም። ኦልሞስት ለዚህ ነገር የተለዩ እስኪመስሉ ድረስ በጣም ዴዲኬትድ ሆነው ሲያገለግሉ ነበር። የምር ያው ሌላ ምንም የምንለው ነገር የለም። ከልብ እንደምንወዳቸው እንደምንታዘዝላቸውም ጭምር ለማሳወቅ ያህል ነው እና መጽሐፍ ቅዱስ ላይ ዕብራውያን 6 ከቁጥር 10 ላይ ያለውን አንድ ቃል አነባለሁ። እንዲህ ይላል፣ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። ና ይሄ እየሰሩ ያለው ስራ በእግዚአብሔር ዘንድ ማስተዋሻ ያለው እግዚአብሔር እያየ ያለው ስራ ስለሆነ ባገለገላችሁት አገልግሎት ልትደሰቱ እግዚአብሔርም ይህንን እድል ስለሰጣችሁ እግዚአብሔርን ልታመሰግኑም ይገባል። እግዚአብሔርን ማገልገል፣ የእግዚአብሔርን ሕዝብ ማገልገል ሰው ስለሚችል ብቻ የሚያደርገው ነገር አይደለም። እግዚአብሔር ስመርጠን ብቻ ማድረግ የምንችል ነገር ስለሆነ ማለት ነው። ስለዚህ ያገለገላችሁትን እግዚአብሔር አይረሳም፣ እግዚአብሔር ይከፍልላችኋል።
በእግዚአብሔር በነገር ሁሉ መከናወንን ይስጣችሁ። የእግዚአብሔርን ቤት እንደሰራችሁ እግዚአብሔር እናንተንም ሥራ የእናንተንም ቤት ይስራ። በጣም እንወዳችኋለን፣ በጣም እናከብራችኋለን፣ በጣም እንታዘዛችኋለን ጀምር ደግሞ። እና በመቀጠል እቺን ኬክ ያው 7 ሊደርስ ነበሩን፣ ያው 3ቱ በአጋጣሚ መገኘት አልቻሉም። ጧት ነበሩ ኬክ በመቅረስ ከዛ በኋላ ትንሽ እንደስጦታ ነገር ያዘጋጀንላቸው ነገር አለ። እሱ ነገር ሰተናቸው ወደ በቀመጫቸው እንድመለሱ እናረጋለን ማለት ነው። አንድ ጌታ አንድ አምላክ አንድ ወዳጅ አለ ዓለም ቤዛ መድህን መልስም ሆነ። አንድ ጌታ አንድ አምላክ አንድ ወዳጅ አለ ዓለም ቤዛ መድህን መልስም ሆነ። ከመቀጠል ትንሽ ስጦታ አዘጋጅተንላቸዋል። ያው ይህንን ስጦታ እንዲሰጥ ከሌላ ቦታ ማንንም ሰው አንጋብዝም። የራሳችን አባል የነበረ ፎርመር ከኛ ጋር በፊት የነበሩ ወንድሞቻችን አሉ፣ እነሱን ነው መንጋብዘው። ቡቡ ወረዚ ተመጣለ። ቡቡ በመራ ያው በመጀመሪያ ለሁላችንም እናት ለሆነች ለማሚ ስጦታ የምንሰጥበት ጊዜ ይሆናል። ማሚ ወረዚ ተመጫለሽ። ለእህታችን ገኒ ቀጣይ እህታችን ወለት ባይዜ አንዳንዴ ያው አርግዛችሁ ይው ልበላችሁ ወይስ በጣም በጣም የምርከባድ ነው። ባለፈው በሚሽግ ጊዜም የነበራት ዴዲኬሽን አሁንም በዚህ ፕሮግራም ላይ ያላት ነገር በጣም ከባድ ጊዜ ላይ ከኛ ጋር ለመሆን ካላት ጽኑ ፍቅር የተነሳ በጣም ስትተጋ የነበረችው እህታችን ሰሊ ሞቅ ያለ ጭብጨባ። ተወካይ ባል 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 ሚዜ የመጀመሪያው ሚዜ እሺ። በመቀጠል ያው በእድሜ ላርግ ያ ሁሉም እኩል እየሰሩ ስለነበረ የምናበላልጠው እንትና የምንለው ነገር የለም። አድማ በታኛችን በጊዜ እንድንተኛ የሚያረገን ታላቅ ወንድማችን ተፌ ተወካይ ተወካይ በተወካይ ወለት ላይቭ ለማደል ስናስብ ያው በጊዜ እንድንተኛ የሚያረጉ ያው ታላቅ ወንድሞቻችን በመካከላችን ስላሉ ያው እግዚአብሔር ይመስገን። በመቀጠል ዴቭ የዴቭ የሚገርመው ነገር ማለት ነው አድማ ሊበትን ይመጣና በእድሜ ትንሽ ለብዙዎቻችን ደግሞ ታናሽም ሊሆን የሚችል በጣም ትጉ በጣም ተጫዋች እና በጣም የሆነ አለ ሊድ የማድረግ ጸጋ እግዚአብሔር እንጃ የሆነ በእጥፍ ልበል ጨምሮ ጨማምሮ የሰጠው ወንድማችን ሎጲሶ ተከተል። በመቀጠል ለዚህ ፕሮግራም ስል ባይዜ 200 ምናምን ኪሎ ሜትር አቋርጦ ከኛ ጋር ለመሆን ዋጋ ከፍሎ የመጣው ወንድማችን ድሌ ይሽ በተወካይ
ድላሜ መታለች አንድ ጌታ አንድ አምላክ አንድ ደጃለ ለዓለም ቤዛ መድህን መልስም ይሆነ ስለው ቤቴን ለወጣው ታሪክ ከስሩ የገለበ ወደ ህይወት ቲቪ ተመልካቾች እንኳን ለ2017 ዓመተ ምህረት የዘመን መለወጫ በሰላም አደረሳችሁ። ዛሬ እንግዲህ የምንገኘው ሆሳዕና እናት ቃለህይወት ቤተክርስቲያን ከፍቅርና ርህራሄ አገልግሎት በሙሉ በዓልን ለማክበር ነው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንኳን አደረሳችሁ። እንግዲህ ውድ ተመልካቾቻችን ዛሬ የተገኘንበትን ትልቁን ዓላማ ለእናንተ ተናግረናል። እንግዲህ ከነሱ መካከል ከአገልግሎት መካከል ሁለት አባላቶችን እዚህ ጠርተን ለመናገርና እንዲሁም የበዓል ሁኔታን ከነሱ ጋር ለመጫወት የፍቅርና ርህራሄ እንዴት ተጀመረ የሚለውን ጥያቄ ሎባን እንግዲህ ጠይቃለሁ። በመጀመሪያ ስምህንና እስኪ አገልግሎት ስራህን ዘርፍህን ንገረኝ። ስሜ ሎጲሶ ተከተል ይባላል። በሆሳዕና እናት ቃለህይወት ቤተክርስቲያን በፍቅርና ርህራሄ አገልግሎት ዘርፍ ላይ ከሌሎች ወንድሞቼ ጋር እዚህም ካሉት ወንድሞቼ ጋር በጋራ በመሆን ይህን አገልግሎት አገለግላለሁ። የፍቅርና ርህራሄ አመሰራረቱ ያው በተደጋጋሚም ያወራን እንደነበረ ከዚህ ቀደም የነበረውን በተለያየ መልኩ ይደረጉ የነበሩ ድጋፎችን ማለትም በህብረቶች ሊሆን ይችላል፣ በኳይራት ሊሆን ይችላል፣ እንደዚሁም ደግሞ በመሪ ሽማግሌዎች ግለሰቦች የሚያደርጉትን ድጋፍ በማሰባሰብ ወጥ በሆነ መልኩ በአንድ መስመር እንደሄድ ከኢትዮጵያ ቃለህይወት ቤተክርስቲያን በወረደው መዋቅር መሰረት ነው አገልግሎቱ የተጀመረው። ጅማሬው ላይ ዛሬ እንደዚህ በስተን እንደምንታይ አይነት ልጆች አልነበርንም። ከኔም በፊት የነበሩ ልጆች ነበሩ፣ በጣም ጥቂት ልጆች ከ17 ከ18 ማይበልጡ ልጆች እየተሰባሰቡ ሰውን እየጨመሩ አባላት እየሰፉ እያደገ የመጣ አገልግሎት ነው። አሁን ላይ የተመዘገበ ከ170 በላይ አባላቶች አሉት። ግን አክቲቭ ሜምበር ብለን ምንጠራቸው ከ80 የማያልፉ ወይም ዛሬ አገልግሎት ላይ ተሰማርተው የሚገኙ አባላት ናቸው። ቀደም ሲል እዚህ የነበሩ ሌላ አከባቢ ሄዱ ልጆች አሉ። በሰራም በተለያየ ምክንያቶች ከዚህ አከባቢ የቀየሩ ልጆችም ስላሉ ነው ይሄን አገልግሎት እዚህ ያለን ብቻ ምናገለግለው አይነት አገልግሎት አይደለም። ሌሎች ልጆችም ሌሎች ሰዎችም አብረውን ያገለግላሉ። እንግዲህ የእግዚአብሔር ቃልም እንደሚያስተምረን ያዕቆብ መልእክት 1:27 ነው መሰረት አድርገን የተነሳ ነው። ንጹህ የሆነ አምልኮ በእግዚአብሔር አብ ዘንድ ይህ ነው የሚለውን ጥቅስ ነው መሰረት አድርገን የተነሳ ነው። በቃ ይሄ ለኛ አገልግሎታችን ነው። ከአገልግሎትም በላይ ደግሞ ንጹህ የሆነ ነው መጽሐፍ ቅዱስ እንደሚያስቀምጥልን እንደሚያስተምረን ማለት ነው። ስለዚህ ይሄንን ንጹህ የሆነን አገልግሎት ሁላችንም በምንችለው እናገለግላለን ብለን ነው ወደዚህ ህብረት ጆይን ያደረግነው ወይ በዚህ ህብረት ተቀላቅለን እያገለገልን የምንገኘው። እግዚአብሔር በረዳን መጠን ደግሞ ይህን አገልግሎት እንግዲህ ከጀመርን 6ኛ ዓመቱ ነው አሁን እያከበርን ያለነው። በአዲስ ዓመት በዓል ላይም በጋራ እያከበርን ያለው በዓል ነው፣ ለኛ ድርብ በዓል ነው እና ደስተኞች ነን። እግዚአብሔር ይመስገን። ዛሬን ያደረሰን አምላካችንንም እጅግ አድርገን እናመሰግናለን። አንድ ጌታ አንድ አምላክ አንድ ደጃለ ለዓለም ቤዛ መድህን መልስም ይሆነ ስለው ቤቴን ለወጣው ታሪክ ከስሩ የገለበጠው። እስኪ እንግዲህ በዚሁ ባጀማመር ዙሪያ ላይ ምናልባት ተጨማሪ ነገር ካለው ለወንድምሽ እስቲ እድል ልስጥክ። እሺ፣ ስሜ ሚሻሞ ተፈራ እባላለሁ። የፍቅርና ርህራሄ አገልጋይ ነኝ አሁን ላይ። አጀማመሩ ላይ ስመጣ ፍቅርና ርህራሄ ከመጀመሩ በፊት የተወሰኑ ስሞል ግሩፕ ወይ ደግሞ እነዚህ ልቡ ያላቸው ወጣቶች በቤተክርስቲያን ውስጥ እንደዚህ አይነት ነገርን በአንድነት ከዚህ በፊት በህብረቶች በተለያዩ ፕሌሶች የሚደረግ ያገልግሎት እንትን ነበረ። ያንን አገልግሎት ወደ አንድነት ለማምጣት በቤተክርስቲያን ላይ እንቅስቃሴ
ማድረግ ተጀመረ። ከዛ በኋላ እንደ ድንገት ይሄን ነገር ፕሮጀክቱ ፕሮፖዛሉ እየተሰራ ባለበት ሁኔታ ላይ ከኢትዮጵያ ቃለህይወት የፍቅርና ርህራሄ የሚለው ስትራክቸር ወረደ። ከዛ በዛ መሰረት የፍቅርና ርህራሄን ስትራክቸር በማየት በዛ ልክ ነው ቅርጹ ተስተካክሎ በዛ ልክ ተሰርቶ ደምቡም ፕሮፖዛሉም ተቀርጾ ሐምሌ 1 ላይ 2010 ላይ በጉባኤ ጸድቆ አገልግሎቱን የጀመረው እና ስሙም ከዛን የተሰየመው ማለት ከኢትዮጵያ ቃለህይወት ቀጥታ በወረደው ነው። እዚህኛ የሰየምነው አይደለም። እኛ ዝም ብለን ፒውር ላቭ በሚል ንጹህ አምልኮ ምናም በሚል ንጹህ ፍቅር እያልን ፕሮጀክቱን እየሰራን አገልግሎቱን ለማገልገል እየሰራን ባለንበት ሁኔታ ላይ ነው ስሙ አጀማመሩም የስሙ ሲያሜም እንደዛ ነው። ቀድም እንዳልናችሁ አብረናችሁ የምናከብራቸው እነዚህ የምትመለከቷቸው እንደዚህ ውብ ሆነው አምረው የት ይገኛሉ ብላችሁ ልትጠይቁን ትችላላችሁ። ሆሳዕና እናት ቃለህይወት ቤተክርስቲያን ውስጥ ነው። እንግዲህ የ2017 ዓመተ ምህረት የዘመን መለወጫን በዓልን እያከበርን ነው። አብራችሁን እንድትቆዩ በአክብሮት እንጠይቃለን። የትም እንዳትሄዱ። አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም የሆነ እሱ ነው ቤቴን የለወጠው ታሪክ ከስሩ የገለበ የምንገኘው እናት ቃለህይወት ቤተክርስቲያን ውስጥ ነው። ሆሳዕና እናት ቃለህይወት ቤተክርስቲያን ጥያቄዎቻችን እየቀጠሉ ይገኛሉ። ሁላችሁም በቤታችሁ የአዲስ ዓመት የዘመን መለወጫን ሁላችሁም ደስ ብሏችሁ እንድታከብሩ በአክብሮት እንጠይቃለን። አብራችሁን ቆዩ። እስኪ በእነዚህ የአገልግሎት ጊዜያችሁ እንግዲህ የፍቅርና ርህራሄ ውስጥ ያጋጠሟችሁ አጋጣሚዎች አሉ ወይ? ወይስ በዛ ውስጥ ሀዘን ሊሆን ይችላል ደስታ ሊሆን ይችላል እና እነዛን ነገሮች እንዴት አያችኋቸው? እንዴት ስለማለፍ ቻላችሁ? ያው አገልግሎቱ በባህሪው ብዙ ገጠመኞች ሊኖሩት የሚችል አይነት የአክሽን አገልግሎት ነው። አገልግሎቱ በርግጥ ብዙውን ጊዜ ልብ የሚያሳዝን ወይም ደግሞ በተለይ የሰዎችን ታሪክ ያለፉበትን መንገድ በጣም በብዙ ችግሮች ውስጥ የሚገኙ ሰዎች ናቸው የሚያጋጥሙን እና ብዙ አሳዛኝ ገጠመኞች አሉን። ግን እንደ ትምህርት ብዬ አንድ ስቶሪ ለማውራት ያህል ሆስፒታል እንገባለን። ይሄ ህብረት ሁሌ የገናን በዓል የሚያሳልፈው ሆስፒታል ላይ ነው። ከተማችን ላይ የንግስት ሌኒ ማህመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አለ። እዛ በመገኘት ህሙማንን በመጠየቅ እናሳልፋለን። እና አንዲት እናት ታማ ትገባለች። ታማ ገብታ ገና ላይ አጋጣሚ ገብተን እያየናቸው እያለ በጣም ታማው እንደነበረ የነበረው ነገር እንደከበዳት በብዙ ተስፋ መቁረጥ ውስጥ የነበረች እናት ነበረች። እና ገብተን እንዲሁ ዝም ብለን አንወጣም በምንሄድበት ወቅትም ይጸለያል። ለሰዎቹ ሜንቶር ይደረጋሉ፣ በደንብ ይመከራሉ እነዚህ ሰዎች። እና ደግሞ በተለይ ህመም ውስጥና በእድሜ ገፋ ያሉ ሰዎች መደመጥን ይፈልጋሉ። ሲያወሯቸው የሚሰሟቸውን ሰዎች ይፈልጋሉ። እና እንደዚህ አይነት አገልግሎቶችን ጭምር ለመስጠት ነው እዛ የምንገባው። እና በዚህም አጋጣሚ አሁን ያልናትን እናት አግኝተናት በብዙ ትጋትና በብዙ ድካም አብረን ቆየን። እግዚአብሔር ረቷት ተፈውሳ ወጥታለች። ተጸልዩላት፣ አስፈላጊዎችን የመጠየቂያ ድጋፎችንም ለማድረግ ሞክረን ነበር እና በአመቱ ዳግም ስንገባ እንደገና ነብሰ ጡር ሆና እዛው ነበረች። የመጀመሪያ ልጇን ምንድን ነው ሁለተኛ ልጇን ልትገላገል ሆስፒታል ገብታ ነበር እና ሆስፒታል በገባችበት ጊዜ ያለችን ቃል በቃል እንደምትመጡ እጠብቅ ነበረ። እነዚህ የእግዚአብሔር ሰዎች ከዚህ ቤተክርስቲያን ይመጣሉ ብዬ እየጠበቅኩኝ ነበር እና እናንተ ስትመጡ ሳይ ገና ሳትጸልዩልኝም ሳትነኩኝም
በቃ እግዚአብሔር እንዳለፈና ልጄን በሰላም እንደምገላገል አወቅኩኝ ተረዳሁኝ ብላን ነበር እና በመጨረሻ ሶስተኛ አመት ላይ ዳግም ስንገባ የመጀመሪያ ምንድነው የተወለደችው አለች አንደኛ አመቷን ያከበረች ታማ ገብታ ነበር እና ልደቷንም እዛው ነው ያከበርነው ሆስፒታል ላይ አንደኛ አመቷን ልደቷን እዛው አክብረን ነበርና በዋናነት እኔ ላነሳ የፈለኩት ሐሳብ እግዚአብሔር ሰው አለው ራይ ያለው ፕላስ ደግሞ ሊሰራ ሲፈልግ እንዴት ነው አይባልም ልጆች ናቸው አይልም ትንሽ ናቸው አይልም እንዴ ነው አይልም ሆስፒታል ነው አይልም ማረሚያ ነው አይልም የሆነ ቦታ ነው አይልም ሊሰራ ሲፈልግ ቤተክርስቲያን ነው አይልምና ብዙ ሰዎች በዚህ አገልግሎት ሲጽናኑ ሲፈወሱ ሲባረኩ አይተናልና የዚህ ሴትዮ ህይወት ለኛም ለህብረታችንም ትልቅ ትምህርት ነው እዛ መግባትን በደንብ እንድናጠናክር የተሻለ ስራን መስራት እንድንችል ይበልጥ ደግሞ እንድንተጋ ምክንያት የሆነን አጋጣሚ ነበርና እርሱን አስተውሳል። በጣም ቆንጆ ሐሳብ ነው የተናገርከው። እኛም በርግጥ እዚህ እናት ቃለህይወት ቤተክርስቲያን ውስጥ ወይም እናት ቤተክርስቲያን ውስጥ ስንመጣ ብዙ የተለያየ ነገሮችን የእናንተን አገልግሎትና ስራ ለትንሹም ቢሆን ያየን ነበር። ታዲያ ልንለው የምንችለው አንድ ሁኔታ ቢሆን እግዚአብሔር በእናንተ በወጣቶች ውስጥ የሰራውን ነገር እኛም ደግሞ ለሌሎች ለመናገር እንግዲህ 230 ኪሎ ሜትር አቋርጠን እዚህ ስንመጣ በእናንተ ውስጥ እግዚአብሔር ሊሰራ ያለውን ነገር ሌሎች ደግሞ አይተው ቤተክርስቲያን የተለያየ ነገሮችን ትምርት እንዲወስዱ ስለሆነ እንኳን ለ2017 ዓመተ ምህረት የዘመን መለወጫ በሰላም አደረሳችሁ። ጥያቄዎቻችን እንደቀጠሉ ይገኛሉ። ሎባ እንግዲህ ባነራችሁ ላይ እንደተመለከቱት ለእግዚአብሔር ማበደር የሚልን ጥቅስ እዛው ውስጥ ተጠቅማችኋልና ምን ለማለት ፈልጋችሁ ነው? መልካም ጥሩ ሐሳብ ነው ወይ ጥሩ ጥያቄ ነው። መጽሐፈ ምሳሌ ላይ ምዕራፍ 19 ከቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል በጎነቱንም መልሶ ይከፍለዋል ይላልና ርሱን ይወሰድነው ከዚህ ነው። በርግጥ ዘንድሮ ብቻ አይደለም ይሄንን ርዕስ የተጠቀምነው ከዚህ በፊትም እየተጠቀምነው የመጣነው ነገር ነውና እግዚአብሔር አምላክ ሆኖ ሳለ ሁሉን ፈጣሪ ሁሉን አድራጊ ሆኖ ሳለ ሁሉ በእጁ ሆኖ ሳለ ጠቢቡ ሰለሞን ሲጽፍልን እንድንማርስ ሲያስቀምጥልን ለእግዚአብሔር ማበደር ወይ ደግሞ ለእግዚአብሔር ቤት እናደርገው ወይም እንሰጠው ነገር ያ ነገር መልሶ በጎነቱ እንደሚከፍለን እግዚአብሔር ለድሃ ብለን እናደርገው ነገር ለድሃ ብለን እንሰጠው ነገር እንደሚከፈለን ለማሳየት የተጠቀምነው ርስ መጽሐፍ ቅዱስም እንደዛ ነው የሚያስተምረን እንጂ እግዚአብሔር የሆነ ነገር ጎሎት የሆነ ነገር አጥቶ ከኛ የሆነ ነገር ፈልጎ ምናምን አይረል ሁሉ አለው በሁሉ ሙሉ ነው ሁሉን ቻይ ነው ነገር ግን እግዚአብሔር የሰውን ፈቃድና የሰውን ተሳትፎ ይፈልጋል በሚሰራው ስራ ላይ እና ስለዚህ ለድሃ ማሰብ ለድሃ መቆረስ በርግጥኛም ከማንም የበለጠን የተሻለ ነው ነን አይደለም ግን ካለን ነገር በማካፈል ካለን ነገር በመቆረስ ያቺ መበለት ከሌላት ነው አይደል ከጉድለቷ በመስጠቷ ነው ኢየሱስ ክርስቶስ ሲያስተምረን እንደነበረ ከሌሎች ስጦታዎች ከሌሎቹ ካላቸው ሰዎች ይልቅ የሷ ጎልቶ ይታየውና እኛም ልክ እንደዛው ልቡ ካለን ለሰው መራራት ለሰው ፍቅርን መስጠት ምንችል ከሆነ ለእግዚአብሔር የሆነ ነገርን እየሰጠን ነው እያመለክንም ነው ቀደም እንዳልነው just እኛ ሌላውም ህብረት ኳየር ቆሞ እንደሚዘምር እኛ ይሄንን አገልግሎት ስናገለግል ድዎችን ስንደርስ ያገለግልን ነው ያመለክን ነው ብለን ነው ምንወስደውና ርዕሱን የወሰድነው ለሰዎች ከመቆረስ ለሰዎች ምንራራውን ያንን ልብ እግዚአብሔር ከኛ እንደሚፈልግ በማየት ይሄም ደግሞ የሚደረገው ነገር ለእከሌ ወይ ደግሞ ለሆነ ሰው ምናምን ምናደርገው ነገር ሳይሆን ለእግዚአብሔር የሚሆን እንደሆነ እግዚአብሔርም ያንን ነገር እንደሚወደውና
እንደሚቀበለው በማሰብ ሰውም ያንን ግንዛቤ እንዲይዝ ከመፈለግም ጭምር ነው ይሄንን አሳብ። እስቲ እንግዲህ ከዚህ ሐሳብ ሳንወጣ የፍቅርና ርህራሄ የሚሰራቸው ስራዎች ምንድናቸው? በዋናነት ፍቅርና ርህራሄ አምስት ዋና ዋና ነገሮች ላይ ይሰራል። ልጆችን ያስተምራል ስንል አስፈላጊውን ቁሳቁሶችን የትምህርት ቁሳቁሶችን ያሟላል። ደብተር፣ እስክሪፕቶ፣ ቦርሳ፣ የትምህርት ቤት ክፍያ፣ አመታዊ የትምህርት ቤት ክፍያዎች፣ የጤና መድን ሽፋን እና ደግሞ እንደዚሁ መንፈሳዊና አካዳሚካል ቲዩቶሪያል ትምህርቶችን ጭምር በመስጠት ቤታቸውንም ሄዶ በመጎብኘት ንጽህናቸው እንዲጠበቅ በማድረግ እና መሰል ነገሮች ላይ ልጆች ላይ ትኩረት ሰጥቶ ይሰራል። የልጆች ስትሪም አስተባባሪዎች አሉ። እነሱ በሚያሳዩት መንገድ አብረን እናገለግላለን ማለት ነው። ሁለተኛው የምንሰራው ስራ ራስ ማስቻል የሚባል ፕሮግራም ነው። ወይ ሰዎችን በአነስተኛ የገንዘብ ድጎማ ማቋቋም ወደ ስራ እንዲገቡ ተፈናቅለው ይመጡ ሊሆኑ ይችላሉ። እንደዚሁም ደግሞ በልዩ ልዩ ችግር ምክንያት ቀድሞ ይሰሩ የነበሩ ሰዎች አቅም አጥተው ሊሆኑ ይችላል። እንደዚሁም ደግሞ ስራም ያልጀመረ ሰው እንደሚሰራም ያላወቀ ሰው ወይ ባል ስትሰራ ምንድነው ባል ሲሰራ ሚስት ስትኖር በዛ ገቢ ብቻ ሲኖሩ የነበሩ ሰዎች ሊሆኑ ይችላሉ። ወይም ደግሞ በተቃራኒውም እንደዛ ሆኖ አንደኛቸው ወይ የሚሰራ የነበረ ሰው በተለያየ ምክንያት ሲለያቸው እነዚህ ሰዎች መስራት ሲያቅታቸው ወደ ስራ የማስገባት ስራ ነው ቤተክርስቲያን በፍቅርና ርህራሄ በኩል የምትሰራው። ለነዚህ ሰዎች ቤተክርስቲያን አነስተኛ የገንዘብ ድጎማ ታደርጋለች። በሚመርጡት የስራ ዘርፍ ላይ በፍላጎታቸው ታሰማራለች። እስካሁን እንደዛ መጥተናል። አሁን በ2017 እቅዳችን ግን ሰፋ ያለ ነገር አስበናል። በጋራ የሚሰሩበትን በአንድ ማዕከል ተደራጅተው የሚሰሩበትን ስራ ኦሬዲ እየጨረስናለን። እነዚህ እናቶች በዋናነት እናቶች ናቸው ታርጌት የምናደርገው። ለቤተሰብ ተደራጅተው የተለያዩ ስራዎችን ቢዝነስ ፕላኖች አሉ። እነሱን ስራዎች በጋራ ሆነው ይሰራሉ። ለእነዚህ ሰዎች በሚሰሩት ስራ ላይ የገበያ ትስስር ይሄ ህብረት ወይ ይሄ ዘርፍ አገልግሎቶችን ወስዶ ይፈጥርላቸዋል። የገበያ ትስስር ይፈጥራል፣ ይጎበኛል፣ እንዲቆጥቡ ከባንክ እና ማይክሮ ፋይናንሶች ጋር ያስተሳስራል። ስልጠናዎችን ደግሞ በስፋት ይሰጣል። ለእነዚህ ሰዎች በዘርፉ ባለሙያዎች ጭምር ታግዞ ስልጠናዎች ይሰጧቸዋል። እኛ ደግሞ ፎሎ አፕ እናደርጋለን። በየሳምንቱ ደግሞ እየመጡ ይቆጥባሉ። ዲቮሽን እንዲያደርጉ ለማድረግ እየሞከረናለን። ስለዚህ መንፈሳዊውንም ስጋዊውም ነገር አስተሳስረው መሄድ እንዲችል ያው ከሞላ ጎደል እየተንቀሳቀስንበት ያለው ስራ ነው። ሶስተኛው አካል ጉዳተኞች ናቸው። በተለያየ ምክንያት በተፈጥሮም ሊሆን ይችላል በአደጋም ምክንያት ጉዳት የደረሰባቸውን ሰዎች እንደግፋለን። እነዚህ ሰዎች የሚደገፉት እንደ ጉዳት አይነታቸው ነው። ዊልቸር ለሚያስፈልገው ዊልቸር ለማግኘት እንደዚሁም ደግሞ ምርኩዝ ሊሆን ይችላል፣ መነጽር ሊሆን ይችላል፣ ክራንቾች ሊሆን ይችላሉ። እነዚህ ነገሮች እያፈላለግን ለመስራት እንሞክራለን። እነዚህን ስንሰራ ብቻችንን የምንወጣው ነገር አይደለም። ከኤንጂዎች ጋር ከመንግስት ተቋማት ጋር በጋራ እየተናበብን ድጋፎችን እናደርጋለን። ሰፋ ያለ ስራንም እንሰራለን። በየወሩም ተቆራጮች አሏቸው። ቤተክርስቲያን ቀጥታ መስደግፋቸው የወር ወጪዎቻቸውን ለማገዝ የምትጠቀምበት መንገድ አላት። በእነዚህም ነገሮች እነዚህን ሰዎች ለመድረስ እንሞክራለን። በዓላት ላይ ደራሽ ድጋፎችን ለማድረግ እንሞክራለን ለእነዚህ ሰዎች። አራተኛው አረጋውያን ናቸው። እንግዲህ እኚህ አረጋውያን በእድሜ የሄዱ ናቸው፣ ከፍ ያሉ ናቸው፣ ብዙ ነገር አሳልፈው የመጡ ናቸው። ገና እኛ ልንሄድ ዳዴ ያልንበትን መንገድ አሳልፈው የመጡ ሰዎች ናቸው እና እነዚህ አረጋውያን ትውልድን እንዲባርኩ እንፈልጋለን። ምክንያቱም ያዕቆብ ሲመርቅ ልጆቹን ሲመርቅ እኔ ሁሌ የሚገርመኝ ጥቅስ ነው እና ዮሴፍ ለቤቱ
ምሰሶ ሆኖ ወይ ደግሞ ለቤቱ ወይ ለቤተሰቡ የማምለጥ ምክንያት ሆኖ ብዙ በረከቶችን አምጥቶ ነበር። ነገር ግን የኢየሱስ ክርስቶስን የዘር ሐረግ አመጣጥ ካየን በዮሴፍ በኩል አልመጣ ለምን ያዕቆብ ትውልድን ሲመርቅ ወይ ልጆቹን 12ቱንም ልጆች ሲመርቅ በትረ ስልጣን ከጉልበት ለዘላለም አይታጣም ብሎ ያለው ለይሁዳ ነበር። ይሁዳ እንግዲህ ዮሴፍን ከሸጡት ወንድሞች ውስጥ አንዱ ነው። ነገር ግን እግዚአብሔር ለቃሉ ምን ያህል ታማኝ እንደሆነ የወላጆች ቃል፣ የአባቶች ቃል፣ የተላላቆች ቃል ምን ያህል ከባድ እንደሆነና መሰረታዊ እንደሆነ ወላጅ ምን ያህል ቃሉ ከባድ እንደሆነ ለልጆች ለኛም ለወጣቶች ትምህርት የሆነን ጥቅስ ነውና እሱን እናስባለን። አረጋውያንን ስናስብ እኛ አረጋውያን እንዲመርቁን ነው የምንፈልገው። ትውልድን ሊባርኩ ነው የሚገባው። ከዛሬ ይልቅ ነገ የተሻለ እንዲሆን ስራዎችን መስራት ደግሞ ከኛ ይጠበቃልና ከዚህ በማሰብ እኛ አረጋውያን እንዲመርቁን ለመጦርን ሞክራለን። በየወሩ ድጋፎችን እናደርጋለን። ቋሚ ድጋፎችን እናደርግላቸዋለን። ሄደን ቤታቸውን ለማጽዳት እንሞክራለን። ንጽህናቸው እንዲጠበቅ ለማድረግ እንደዚህ እንሞክራለን። እክል ሲያጋጥማቸው የጤና እክል ሲያጋጥማቸው ለማሳከም እንሞክራለን በጣም በቅርበት በመሆን። እንግዲህ ብዙ ደክመን ብዙ ለፍተን ጊዜው ደርሶ እግዚአብሔር ደግሞ ሲሰበስባቸው ቤተክርስቲያናችን ላይ ባለው ስርዓት መሰረት የቀብር ስነ ስርዓታቸውን እንፈጽማለን። አስፈላጊው ነገር ሁሉ የሚሸፈንበት ፕሮግራም ነው ይሄ አረጋውያን ላይ የምንይዘው ማለት ነው። የመጨረሻው ግን ደራሽ ድጋፍ ብለን የምናሰባስበው ወይም እናደርገው ድጋፍ የተለያዩ ስራዎችን ወይ የተለያዩ እንቅስቃሴዎችን በአንድ ላይ ያዘ ማቀፍ ነው አምስተኛው። እነዚህም እንድናቸው ማረሚያ ሄደን የህግ ታራሚዎችን መጠየቅ፣ መጎብኘት፣ አስፈላጊ ቁሳቁሶችን ይዘን በመሄድ እንጠይቅበት ነው። የዛሬ ሳምንት አካባቢ ማረሚያ ላይ ነበርን። ለሴት እህቶቻችን እናቶቻችን የንጽህና መጠበቂያዎችን በመያዝ አልባሳትን በመያዝ ሳሙና በመያዝ ለወንዶችም ደግሞ ወይ ለወንድሞቻችንም ደግሞ ሳሙናን በመያዝ ውሃ፣ የመስተንግዶ ቁሳቁሶችን በመያዝ እና ሌሎች ድጋፎችንም ጭምር በመያዝ በመጠየቅ ስናሳልፍ ነበርና ልክ እንደዚሁ በአመት ሁለቴ የህግ ታራሚዎችን ለመጠየቅ እንሞክራለን። እንደዚሁም ሆስፒታል ገብተን ህሙማንን ወይ ተኝቶ ታካሚዎችን የምንጠይቅበት ፕሮግራም አለን። ሰፊውን ነገር እዛም ከነሱ ጋር በጋራ እናሳልፋለን። የጎዳና ልጆችን እንመግባለን እናለብሳለን። እንደዚሁም ደግሞ ለሁሉም በቋሚነት ለተያዙ ሰዎቻችን የጤና ምርመራ ሜዲካል በአመት ሁለቴ ለማዘጋጀት እንሞክራለን። እነዚህ ሰዎች ገና በመጀመሪያውም ቴስት ይደረጋሉ። የታመመውም ያልታመመውም ቀርቦ ያለውን የጤናንም ሁኔታ ህብረቱ ቼክ እያደረገ በቋሚነት የተያዙ ሰዎች ስለሆኑ አፕዴት ኢንፎርሜሽኖችን ሪከርድ እያደረግን እንሄዳለን። በበዓላት ላይ ደራሽ ድጋፎችን እናደርጋለን፣ ስጦታዎችን እንሰጣለን እና ደግሞ ሌሎች የደም ልገሳ አካባቢ ጥበቃ ላይ ሰፊ ስራዎችን ለመስራት እንሞክራለን። እንግዲህ ይህ ሁሉ ሲሆን እኛ ገና በጣም ከዚህ በላይ ብዙ ይጠበቅብናል፣ ብዙ መስራት ይጠበቅብናል። እግዚአብሔር ጤና ከሰጠን፣ ራዕይን ከሰጠን፣ እውቀትን ከሰጠን፣ ጊዜን ደግሞ ከሰጠን በምንችለው ሁሉ ለመሮጥ እንሞክራለን። የምንኩራራበትም አይነት አገልግሎት አይደለም እና እግዚአብሔር ያሰፋናል፣ እንሰፋለን፣ ከፍ እያልን እንሄዳለን የሚል ሀሳብ ነው ያለኝ። እግዚአብሔር ይመስገን። ትልቅ አገልግሎት ነው። እንግዲህ ውድ ተመልካቾቻችን እንደዚህ እንደዛ እያልን በዓልን እንደዚህ እያከበርን እንገኛለን። አብራችሁ እንድትቆዩ አሁንም በአክብሮት እንጠይቃለን። መልካም በዓል። እንግዲህ ጥያቄያችን እየቀጠለ ነው።
አሁን ደግሞ ለሚሾ ነው ጥያቄ የምጠይቀ እንግዲህ ከዚህ ከፍቅርና ርህራሄ ጋር በተያያዘ ለወጣቶች እንደዚህ አይነት ግሩፕ ላላቸው ተሰባስበው ወንጌልን ብቻ ሳይሆን የማህበረሰብን ችግር ከመቅረፍ አንጻር ቤተክርስቲያን ምን ማድረግ አለባት ብለ ታስባለህ? ኦኬ እሺ ቆንጆ ስለሁሉ የእግዚአብሔር ስም የተባረከ ይሁን። በመጀመሪያ በእውነት ይሄን እድል አግኝተን እንደዚህ ለማውራት መብቃታችን በራሱ አንድ ነገር ነው። ምክንያቱም እንደኛ ብዙ አገልግለናል ብዙ ሰርተናል ምናወራውን አይል አድርገናል ብለን አናስብም። ምክንያቱም ያሉን ልጆችም ጥቂት ናቸው ተማሪዎች ናቸው እና ግን እግዚአብሔር ሲረዳና መከናወንን ሲሰጠን በብዙ እንድንተጋ በብዙ እንድንሮጥ በተቻለን አቅም ደግሞ ይሄንን ነገር ማድረግ እንድንችል እግዚአብሔር ረድቶናል እና ብዙ ነገር ለማውራት የሚያስችለን አቅም ባይኖረንም አሁን ላይ ምክንያቱም ገና 6ኛ አመታችን ነው ያከበርን ያለነው ገና ብዙ ነገር እንጠብቃለን ብዙ ፕሮጀክቶች አሉን እያቀድናቸው እየጸለይንባቸው እግዚአብሔር መከናወንን ይሰጠናል ብለን እናስባቸው ብዙ ነገሮች አሉ ወደፊት እናደርጋቸዋለን ብለን እናስባቸው ግን እንደ አገልግሎቱ ስፋትና እንደ አገልግሎቱ ሸክም የመቀበል ፈላጊነቱ ልባችንን ትከሻችንን በደንብ ማዘጋጀትና ማስፋትን የሚጠይቅ የአገልግሎት ዘርፍ ነው እና ልባችን ሊከፈት ይገባል ንጹህ ሊሆን ይገባል ከእግዚአብሔር የተሰጠን ተልእኮ እንደሆነ ልናስብ ይገባል። ይሄን ካወቅንና ከተረዳን የትኛውንም ነገር ማድረግ አይከብደንም። ሁላችንም አካባቢያችን ላይ ያሉ ብዙ ችግረኞችን ማየት እንችላለን። መርዳት የሚጀምረው አጠገባችን ካለ ሰው ነው ብዬ ነው ማስበው ነው። ቤተክርስቲያን ከመድረሳችን በፊት ራሱ ዙሪያችን ላይ ያሉ ሰዎች በእናያቸው በእንጎበኛቸው በጣም የናይል የከፋ ችግርን ወይ ደግሞ እኛ ላይም እዚህ አካባቢ ባለው ነገር ላይም ሎድን አናመጣም። ስለዚህ እንደወጣትም እንደ ሌሎችን ሰዎችም ደግሞ ይሄን ንብረትም እንደወከለ ሰው ሳወራ ወንድሞቻችንን ብናይ አጠገቦቻችን ያለውን ዙሪያዎቻችን ያሉ ችግረኞችን ማየት ብንችል በተቻለን አቅም ምክንያቱም እኔ ያው እንደሚባለውም ለመርዳት ብዙ ጊዜ ልብ ነው እንጂ ከዛ የዘለለ ነገር እንትን ነው። ገንዘብ ለምሳሌ ገንዘብ ያለው ሰው ልብ ላይ ኖሮ ይችላል ልብ ኖሮት ደግሞ እንደዛው ገንዘብ ላይ ኖሮ ይችላል። ስለዚህ ቀደም ወንድሜ ሲናገር እንደነበረው ሰው የተራቡ ሰዎች አሉ ሄደን እንድናወራቸው ብቻ የሚፈልጉ እንድንሰማቸው ብቻ የሚፈልጉ ሰዎች አሉና እነዚህን ሰዎች ስንደርሳላቸው ስናወራቸው የሚፈወሱ አሉ። እና እግዚአብሔር በረዳን አቅምና ባሳሰበን ልክ ሁላችንም ይሄን እዚህ ያለነው ወጣቶችም የህብረቱ አባላትንም ጭምር ማሳሰብ የምፈልገው ከዚህ በላይ ብዙ ማድረግ እንደሚጠበቅብን ብዙ ነገር ደግሞ መስራት እንደምንችል እግዚአብሔር ጊዜና እድሜን ከሰጠን ለናገለግልለት እስከሆነ ድረስ ተግተን የሚጠበቅብንን አገልግሎት እንድናገለግል እግዚአብሔር ይርዳን። ተባረኩ። እንኳን ለ2017 አዲስ አመት እግዚአብሔር በሰላም አደረሰን። ለፍቅርና ርህራሄ አገልግሎት አባላት ለቤተክርስቲያናችን አባላት እና ለኢትዮጵያ ቃለህይወት ቤተክርስቲያን አባላት እንዲሁም ለአጠቃላይ ለአብያተ ክርስቲያናት አባላት በሙሉ ለኢትዮጵያ ህዝብ ሁሉ እንኳን እግዚአብሔር በሰላም አደረሰን ማለት ፈልጋለሁ። እግዚአብሔር ይመስገን። በመስጋና ይምጣ ወደ መቅደሱ
ለጌቶች ጌታ ይዘምር ያምጣ ስለቱ ሆይ በል በምስጋና ይምጣ ወደ መቅደሱ ለጌቶች ጌታ ይዘምር ያግባ ስለቱ አንድ ጌታ አንድ አምላክ አንድ ወዳጅ አለ ዓለም ቤዛ መድህን መልስም ይሆነ ወደ ህይወት ቲቪ ተመልካቾቻችን የ2017 ዓመተ ምህረት የዘመን መለወጫን በእንደዚህ አይነት ሁኔታ ያከበርን ነው የፍቅርና ርህራሄ የጊዜ የገንዘብ የተለያየ ቁሳቁሶችን ማህበረሰቡ ወይም ደግሞ የቤተክርስቲያን አባላት በተለያየ ጊዜ ይሰጣሉ እስቲ ከሱ አንጻር እንዴት ነው ዲስትሪቢዩት የምታደርጉት የምታከፋፍሉት የሚለውን ብትመልሽልኝ እሺ አመሰግናለሁ ያው አገልግሎቱን ሚዛናዊ ከማድረግ አንጻር ትክክለኛ ነገር እንዲሰራ እንፈልጋለን ስለዚህ ከሁሉም ከዚህ አገልግሎት ከባድ የሚባለው ነገር እነዚህ ሊረዱ የሚችሉ ሰዎችን መልምሎ ማውጣት ነውና ዝም ብሎ በዘፈቀደ ከሌ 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 ብለን አይደለም ነገሩን እናከፋፍለውና በዞናት ደረጃ በቡድን ደረጃ እና አንዳንድ ሰዎች በሚሰጡን ጥቆማ ችግረኞች በጣም ችግረኞች የሆኑ ሰዎችን እንዲጠቁሙን እናደርጋለን በቡድናት ያሉት ለዞናት ይሰጣሉ ዞኑ ደግሞ ለኛ ያመጣልናል ያመጡልንን እነዚህን ዝርዝሮች እንዳመጡልን አይደለም ተቀበለን ይሄን አገልግሎት ምን ሰጠው በመጣልን ዝርዝር መሰረት የያንዳንዱን ቤት አባላቶቹ እየዞሩ ሰዎቹ በምን አይነት የኑሮ ደረጃ ላይ በምን አይነት ሁኔታ ላይ እንዳሉ ዞረና ያለን በእያንዳንዱ ቤት ስለዚህ የሚያስፈልጋቸው የርዳታ አይነት እንደገና ደግሞ ያው ፎርም አለን በዛ ፎርሙን ይዘን ነው የምንሄደው በምን አይነት ሁኔታ ላይ እንዳሉ ከዛ ላይ ያንን ፎርም ደግሞ ሰብስበን ካመጣን በኋላ እዚህ መለየት እናደርጋለን ማከማ ይብሳል ምክንያቱም ያ የተሰጠነን በሙሉ የመርዳት አቅሙ ስለማይኖርን ለሚብሱት ትክክለኛው እርዳታ እንዲደርሳቸው ያንን ፎርም ልጆች ተበትነው ያን ፎርም ሞልተው ይመጣሉ በየቤቱ እዚያም ጥተን ያንን ፎርም ደግሞ ማከማ ይብሳል ማ በምን አይነት ሁኔታ በምን አይነት ደረጃ ላይ ነው ያለው የሚለውን እንለያለን ከዛ በኋላ ባለን ልንረዳ በምንችለው ወይም ልናከፋፍል በተሰበሰበልን ነገር ልክ ሰዎችን እንመለምላለን በዛ በተሰጠን ፎርም በያዝነው ፎርም መሰረት ከሌ ከዚህ ይብሳል ከሌ ከከሌ ይብሳል እያለን በዛ መሰረት ፋይል አድርገን እንትኑን እስ ማነው ካወጣን በኋላ ደረጃውን ካወጣን በኋላ ነው እነዚህ ሰዎች ሊረዱ ይገባል የምንላቸው ሰዎች ዝርዝር ካወጣን በኋላ ያገኘነውን ነገር እናከፋፍላቸዋለን ስለዚህ አባላቶች በሙሉ እየሄዱ ነው በየቤቱ ቼክ የሚያደርጉት ወይስ እንዴት ነው አዎ ልጆች ስምሪት እንሰጣለን ስትሪሞች አሉ እና ያን በተለይ በዚህ በበዓል ሰሞን በስትሪምም ብቻ አይደለም እያንዳንዱ አባል ይበተናል በምን አይነት ሁኔታ ውስጥ እንዳሉ ሰዎችን የመረጃ ይዞ የሚመጣ ማለት ነው ቡድኑ የሰጠነን ዞኑ የሰጠነን ሰዎችም ጥቆማ ያደረጉልን ሰዎች እውነት ነው ወይ በችግር ውስጥ ነው ያሉት ወይ የሚለውን ምክንያቱም አንዳንድ ጊዜ ችግር ውስጥ ያሉን ሰዎችን እንጠቆማለን እና ሄደን ስናረጋግጥ የመረዳት ሁኔታ ውስጥ ያልሆኑ ሰዎችን ስለምናገኝ የተሰጠነን በሙሉ ሳይሆን ሄደን በየቤቱ ዞረን አረጋግጠን ነው እርዳታው የሚያደርገው አዎ በጣም ጥሩ እስቲ እንደው በዚህ አጋጣሚ ያጋጠማችሁ አጋጣሚዎች ይኖራሉ ወይ እንደዚህ በሚሰሩበት ጊዜ እንደው እንኳን አየን ወይ ሄደን እንኳን ጎበኘን የምትሉት ነገር አለ እንዴ አዎ አለ እንደዚሁ በጣም የደሃ ነው ቤተሰቡ ተብሎ ሄደን በተሰጠን ጥቆማ መሰረት ስንሄድ ግን ወደ 500 ካሬ የሚሆን በግንባ ጥር የታጠረ ሰርቪስ ቤቶች አሉት የሚከራዩ መኖሪያ ቤቶች አሉት እና ያው ኢንተርቪስ እናደርጋቸው ያ ቤት የራሳቸው እንደሆነ አንድ ልጅ ደቡብ አፍሪካ አንድ ልጅ አረብ የሄደ
እንደገና ደግሞ ናቲያዋ በዋቻሞ ዩኒቨርሲቲ ሆን በሆስፒታል ብቻ ከሁለት ባንዱ ላይ በጽዳት ወይ በተላላኪ የምትሰራ ጥሩ ገቢ ያላቸው ሰዎች ግን ለኛ ሲደርስ ያው የደሃ ደሃ ተብሎ እርዳታው እንዲሰጣቸው የተሰጠን ነውና ያንን ካየን በኋላ ይሄ ዞሮ የማጣራቱ ነገር በጣም አስፈላጊ እንደሆነ ስለተረዳን በጣም አጠናክረን የሚሰጡንን ሰዎች ዝርዝር እያንዳንዱን ዲቴል ይሄድን ካጣራን በኋላ ነው እርዳታውን ሚዛናዊ ለማድረግ ካለን ጥልቅ እንትን ያንን ያደረግን ነው የምንረዳ። በዚህ በዓል ብዙዎችን ልንጎበኝ ብዙዎችን ልናይ በቤተክርስቲያን እንደ ቤተክርስቲያን ማድረግ ያለብንን እንድናደርግ ለብዙዎች ጥሪ እናቀርባለን። በዚህ አጋጣሚ የዚህን የፍቅርና የርህራሄን አገልግሎት እንድትደግፉ በተለያየ መንገድ ደግሞ አብራችኋቸው እንድትቆሙ መልእክታችን ነው። ማሚ በጣም አድርጌ አመሰግናለሁ። እንግዲህ ወደ ወንድም ዴቭ ነው የማልፈው። ይሄንን አገልግሎት ከጀመርን እስከዛሬ እግዚአብሔር ረድቶን በጥሩ ሁኔታ መጥተናል። አሁን ያከበርን የምንገኘው የ6ኛ አመት ክብረ በዓላችን ነው እና በዚህ ስፍራ ላይ ተገኝታችሁ ይሄንን ቃለ መጠይቅ ስላደረጋችሁ እናንተንም እንደ ህብረት አስተባባሪ ሊያመሰግናችሁ ወዳለሁ። በመቀጠል ለሰዎች የምናደርስበት መንገድ ቀደም ብዙ እንዳለችው በእንደዛ አይነት መንገድ ሰዎችን እንለያለን። ከዛ በኋላ ከቤተክርስቲያናችን አባላቶችና ከአባሎች የሆኑት እንደዚህ አይነት ቀልብ ያላቸው ሰዎች በሚሰጡ በአይነትና በገንዘብ ያንን ሰብስበን ስቶር አድርገን እነዚህ ነገሮች ይገባቸዋል ብለን ላመንባቸው ሰዎች ብቻ ኮንትሪቡት ምናደርግበት ወይም የምናሰራጭበት መንገድ አንደኛ ቀደም ወንድሜ ለባስል እንደነበረው በገንዘብ የሚረዱ ሰዎች አሉ፣ የምናቋቁማቸው ሰዎች አሉ። አሁን ላይ ግን ዛሬ ላይ የምታዩትን ይሄንን ዱቄት ዘይት የሚወስዱ ሰዎች በተለየ ሁኔታ የተጣሩና የተለዩ ናቸው። በዓል ማክበር የማይችሉ ከፍተኛ ችግር ውስጥ ያሉት ጧሪ ወይም አጠገባቸው ሆኖ የሚረዳቸው ሰው የሌላቸው እና አንዳንዶቻቸው ከነዚህ መካከል የዕለት ጉርሻ የተቸገሩ እና ወጥቶ መስራት እየቻሉ ግን ለመስራት የገንዘብ ሶርስ ወይም የሚያግዛቸውን ሰዎች ያጡ ሰዎች ናቸው። ስለዚህ አሁን እንደምታዩዋቸው የበቆሎ ዱቄት እንዳያችሁ በተለያየ ጊዜ ዘይት፣ የስንዴ ፍርኖ ዱቄት፣ ስንዴ ያልተፈጨ፣ ጤፍ፣ የተለያየ ነገር በዚህ በስድስት አመት ውስጥ በአመት ሁለት ጊዜ ሶስት ጊዜ በጣም ከአቅማችን በላይ ሲሆን ደግሞ በአመት አንድ ጊዜ በእንደዚህ አይነት መልኩ እያሰራጨን እየሰጠን አብረናቸው በዓል እያከበርን ቆይተናል። ይህንን ስናደርግ ግን ከፍተኛውን ሚና የሚጫወተው የቤተክርስቲያኒቱ የኛው የዚሁ ቤተክርስቲያን አባላቶች ናቸው። ከ600 በላይ የሆኑ የቤተክርስቲያን አባላቶች በዚህ አገልግሎት ዘርፍ ላይ በገንዘብ ለማገዝ የተሳተፉ ሰዎች አሉ። እነዛ ሰዎች ከ10 ብር አንስቶ እስከ 1000 ብር እስከ 2000 ብር አንዳንዶች እስከ 5000 ብርም በየወሩ ይህንን አገልግሎት ለመደገፍ መታወቂያ ተሰጥቷቸው በየወሩ እየቀረቡ ይህንን አገልግሎት ያገለግላሉ ማለት ነው። እና ይህንን አገልግሎት ስናገለግል የትኛውንም ነገር እኛ ሳናይ የዚህ አገልግሎት ዘርፍ አገልጋዮች ሳያዩ ችግረኛ ነው ተብሎ ሲመጣ ወይም ሰዎች ሲመጡ የሚሰጡበት ሁኔታ እንደሌለ ላረጋግጥላችሁ እንወዳለን። ምክንያቱም እኛ በአካል ሄደን ባሉት እኛ ቤተክርስቲያን ውስጥ 9 ዞኖች አሉ። በ9ም ዞኖች ውስጥ የተለያዩ ቡድኖች አሉ፣ የተለያየ ሰው አለ፣ አገልግሎት ዘርፎች አሉ። በተለያየ ምክንያት ኮኔክሽን አለን። በተለያየ መንገድ እነዚህን ሰዎችን ቤታቸውን የተከራዩበት ድረስ እየሄርን እያየን እነዚህን ሰዎች ይገባቸዋል ብለን ያመናቸውን ሰዎች ብቻ ለይተን ነው እንደዚህ አይነት
ድጋፍ ምናደርገው ማለት እዚ ላይ ጥቂት ነገር ለመጨመር ያህል ይሄን እርዳታ የምንሰጣቸው ሰዎች የቤተክርስቲያን አባላቶች ብቻ አይደሉም ማለት ፕሮቴስታንቶች ብቻ አይደሉም። በዚህ አገልግሎት ውስጥ ከተለያየ ሃይማኖት ድርጅቶች ለመጡ ሰዎች ነው እርዳታው የሚሰጠው እንጂ ፕሮቴስታንት የሆነ ብቻ ወይ ደግሞ የዚህ ቤተክርስቲያን አባል ለሆኑ ብቻ አይደለም። ሙስሊሞች አሉ፣ ኦርቶዶክሶች አሉ። በሚቋቋሙት ውስጥም በልጆቻቸው በመናስተምረው ውስጥም እንደዚህ ደራሽ እርዳታም በሚሰጣቸው በመናደርግበት ውስጥ ሁሉንም ነው መናሳትፈው። ችግረኛ መሆናቸው ነው እንጂ የምን እምነት ተከታይ ነው የሚለው ነገር ያው ኮንስ እንተና ይደረግም ያ ታሳቢ ውስጥ ገብቶ አይደለም ከሌ ካልሆነ አይባልም። እና በዚህ ልክ ነው ይሄን አገልግሎት ሰፍቶ ለሁሉም ተደራሽ እንዲሆን ከማድረግ አንጻር በእንዲያለ መልክ ነው እየሰራን ያለ ነው። አዎ ትልቅ መልክት ነው ማሚ ያስተላልፍሽልን ያለሽው። ስለዚህ ሁላችንም ማድረግ የሚገባን ምን እንደሆነ እንደ ቤተክርስቲያን እንድናስብ ትልቅ መልክትን ያስተላልፍሽልን። እግዚአብሔር ይባርካችሁ። ያለፈሰው የታ የተሻገረ አሮጌው ልብሱ ባዲስ የተቀየረ ጭጋግ ጨለማው እንደጉም የተበተነ ሆይ በል በመስጋና ይምጣ ወደ መቅደሱ ለጌቶች ጌታ ይዘምር ያምጣ ስለቱ ሆይ በል በመስጋና ይምጣ ወደ መቅደሱ ለጌቶች ጌታ ይዘምር ያግባ ስለቱ አንድ ጌታ አንድ አምላክ አንድ ወዳጅ አለ ከዓለም ቤዛ መድህን መልስም የሆነ አንድ ጌታ አንድ አምላክ አንድ ወዳጅ አለ ከዓለም ቤዛ መድህን መልስም የሆነ እሱ ነው ቤቴን የለወጠው ታሪክ ከስሩ የገለበጠው እሱ ነው ቤቴን የለወጠው ታሪክ ከስሩ የገለበጠው ዝም ብዬ እዘምራለሁ እንዴት የለም ልበል የሚል ግጥም ነው የጻፈችው ቤተልሔም ደጀኔ ናት። ፀሐይዋ ቀናትን ከዋክብት ሌሊትን ለማድመቅ ሲያበሩ ቀናቶች ተጋብተው ወራቶችን ወልደው በአመት ሲቀየሩ ተራራው ኮረብተው ወንዝና ፏፏቴ ታዛዦች ነው ብለው እንደመሰከሩ እኔው ተመልክቼ እንዴት የለም ልበል በማይሞሉ ቃላት አፌን ሞልቼ እንዴት የለም ልበል በመኖር ጧት ላይ ፍጥረት ሳይጀመር ገና በማደዳ የመኖር ፈጣሪ ካለመኖር ጎጆ ህይወት እየቀዳ በራሱ ስትንፋስ መኖርን አብጅቶ ትላንት ላይ ሆኖ ዛሬንም ሰርቶ ነገንም ሰርቶ ማታ ላይ ሆኜ ጧትን ሳላውቀው እንዴት የለም ልበል ማታ ላይ ሆኖ ጧትን ለሚያውቀው ህልውናው መጥቶ ሰላምና ደስታ በውስጤ የጫረ እንዴት የለም ልበል የራሴው እኔነት ፈጣሪ እንዳለኝ እየመሰከረ እና የለም አለለም የለምን ብል እንኳን እውቀቱ የለኝም ማስረጃም የለኝም። ስላዳመጣችሁኝ አመሰግናለሁ። ባዲሷ ቀዳ ዲሴወይን ጠጅ ሞልቶ ይፈሳል ከኔ ወደደ ያረካል እሱ ነረክቻለሁ። ውድ ተመልካቾቻችን ወንድም ሲሳይ ጥሩ የሆነ ግጥም አቅርቦልናል። ስለ ግጥሙ እጅግ አድርገን እናመሰግናለን። ይገባኛል። ይጫብጫብለት። ፕሮግራሞቻችንን እንግዲህ ወደ መጠናቀቅ እየደረስን ነው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። ጥያቄን ማደርገው ወደ ዶክተር ሰላሙ ነው። በሆሳዕና እናት ቃለ ሕይወት ክርስቲያን ውስጥ የደም ልገሳ ፕሮግራም ነበረ። እንደ ክርስቲያን የደም መለገስን እንዴት ታየዋለህ አንተ? አመሰግናለሁ። ሊተራሊ መጽሐፍ ቅዱስ ላይ ደም ሲለገስ አይተን አናቅም። ግን ደም ከመለገስ ጋር ተያይዞ ባለው ነገር ደም መለገስ የሰውን ጤና አይጎዳም። በተለይ ደግሞ የሚለግስ ሰው አንደኛ ለመለገስ የራሱ የሆነ ክራይቴሪያዎች አሉ። መለገስ የሚችለው ምን አይነት ሰው ነው የሚለውን ነገር መስፈርት ካየም በኋላ ነው እንድለግስ ምን ፈቅደው።
ለመለገስ ማይችሉ ምናልባት በኪሎ ደረጃ ኪሎአቸው ዝቅተኛ የሆኑ ሰዎች እንዲለግሱ አይፈቀድም። ሁለተኛ ደግሞ ደም ማነስ ያለባቸውም ሰዎች እንዲለግሱ አይፈቀድም። ከዛ በዘለለ ግን ሙሉ ጤናማ የሆነ ሰው ደም ብለግስ ከደም የሚጎል ነገር የለውም። ደም ያው ራሱን የመተካት ባህሪ ስላለ ቶሎ ስለሚተካም ጉዳት የለውም። ስለዚህ እንደ ክርስቲያን ደም በመለገስ የብዙዎችን ህይወት መታደግ ስለምንችል ይህንን ተግባር አጠናክረን ብንቀጥል ለብዙ ሰዎች መፍትሄ እንሆናለን፣ ብዙ እናቶችን መታደግ እንችላለን ብዬ ስለማስብ የበለጠ በዚህ አገልግሎት ላይ ከዚህ በበለጠ መስራት ብንችል ብዬ አስባለሁ። በዚሁ ጨማሪ እንግዲህ ከፍቅርና ርህራሄ አንጻር የደም መለገስ ፕሮግራምን ማካሄዳችሁ ያለው ጠቀሜታ ምንድነው ብለ ታስባለህ? ፍቅርና ርህራሄ ያው ከስሙ ራሱ ስንነሳ ስሙ ራሱ የሥራውን ተግባር በሚገባ ይናገራል። ለሰዎች ያለንን ልብ ወድሃለሁ ብሎ ከመናገር ይልቅ በተግባር የምንገልጥበት መንገድ ስለሆነ ሲያሚው በራሱ ወሳኝነት አለው። ስቀጥል ደግሞ ፍቅር መጽሐፍ ቅዱስ ላይ ከየትኛውም አይነት አገልግሎት ይበልጣል። ፍቅር በተግባር የሚገለጥ ነው። ይህንን የፍቅር አገልግሎት በመናገልግልበት ጊዜ ላይ ብዙ አይነት አገልግሎት ዘርፎች አሉ። ከነኛ አገልግሎት ዘርፎች ደግሞ ደም ሊገሳን እንደ ጥሩ ነገር አድርገን ስላሰብን ደም መለገስ አንድ ፍቅራችንን የምንገልጥበት እኛ እንደ ሃይማኖት የሆነ የራሳችንን ነገር የራሳችንን ሰግሪጌሽን ፈጥረናው አይደለም። ደም እንለግሰው ለማን እንደሚሄድም አናቅም። ነገር ግን እንደ ንጹህ አገልግሎት አድርገን ስለቆጠርን ለብዙ ሰዎችም አርአያ መሆን አለብን ብለን ስላሰብን ደም የመለገስን ተግባር ዛሬ በነበረን በአመታዊ በዓላችን ላይ አካሄደናል። ቆንጆ ጊዜ ነበር። ብዙ ሰዎች ተሳትፈዋል። እግዚአብሔር አብዝቶ ይባርካቸው፣ እግዚአብሔር ሙሉ ጤና ይስጣቸው ብለን እንደ ቲም ልንባርካቸው እንደ አማኝም እንደ ሐኪምም በዚህ ረገድ ማውራት ፈልጋለን። በጣም ልናመሰግናቸው እንወዳለን። ይበል የሚያስን ከዚህም በበለጠ እንዲያገለግሉም እናበረታታለን። ስለዚህ ብዙ ክርስቲያኖች በዚህ በበጎ አድራጎት ውስጥ ወይም በበጎ ስራ ውስጥ መሳተፋቸው እንደ ሀገርም እንደ ቤተ ክርስቲያንም እንደ ግለሰብም ትልቅ ጠቀሜታ አለው ነው እያልከን ያለው። እስቲ ከሜዲካል ሚሽን አንጻር የምትናገረው ነገር ካለ። ሜዲካል ሚሽን የሚባለው አንድ የክርስቲያን ጤና ባለሙያዎች ህብረት ነው። ያው በዋናነት በዚህ በእናት ቃለ ሕይወት ቤተክርስቲያን አጋዥነት እና የዚህ ቤተክርስቲያን ክርስቲያን ሐኪሞች ጤና ባለሙያዎች እና ከሌላ ማቤተ ክርስቲያናት ጋር የተወጣጡ ሐኪሞች ጋር የሚደረግ መንፈሳዊ ህብረት ነው። የህብረቱ ዓላማ ምንድን ነው? ነፃ ህክምና በመስጠት ወንጌልን ማገልገል ነው። ያው እንደሚታወቀው የኢትዮጵያ ቃለ ሕይወት ቤተክርስቲያን ከአመሰራረት ጀምሮ ያለው ነገር እነ ዶክተር ቶማስ ላምቤ በነፃ ህክምና ነው ወንጌልን ማመስከር የጀመሩትና የኢትዮጵያ ቃለ ሕይወት እንድትገኝም የተደረገው በዛው መንገድ ነው። ያንን ፈለግ እንደመከተልም ነፃ ህክምና በመስጠት ወንጌል ላልደረሱ አካባቢዎች ወንጌልን በመስራት ነፃ ህክምና በመስጠት የሚያገለግል ህብረት ነው። ከዚህ ፍቅርና ርህራሄ ጋር ተገናኝቶ ባለው በዚህ ፍቅርና ርህራሄ ስር ላይ የሚረዱ አረጋውያን አሉ፣ የሚረዱ ወላጅ አልባ ህፃናቶች አሉ፣ አቅመ ደካሞች አሉ። ሁለተኛ ደግሞ በቃለ ሕይወት ስር የሚተዳደሩ የኮምፓሽን ተማሪዎች አሉ። እነዚህን ስክሪኒንግ ማለት ያው ቅድመ ልየታ መታከም ያለባቸው ሰዎች ካሉ እንድታከሙ፣ ምናልባት ወደፊት ህክምና የሚያስፈልጋቸው ወይም አንዳንድ ነገሮችን የሆነ ላይፍ ስታይል ሞዲፊኬሽን ማስተካከል ካለባቸው እንዲያስተካክሉን ለማድረግ ቅድመ ልየታ የሚደረግበት የህክምና አገልግሎት ነው። ክርስቲያን ሐኪሞችና ጤና ባለሙያዎች ናቸው የሚያገለግሉት። ያው ከጠዋት ጀምሮም ሲነገር ነበር እንደ ፍቅር ርህራሄ በአመት ሁለት ጊዜ እንደዚህ አይነት ቅድመ ምርመራ እና የህክምና አገልግሎት እንሰጣለን። እዚህ ወደ ቸርች መጥተን ጤና ባለሙያዎቹ ሙሉ ላብራቶሪ እና ባለሙያ መጥቶ
ልጆችን አረጋውያንን ህክምና በመስጠት ምርመራ በማድረግ ለየታ የሚያስፈልጉ ነገሮችን ያው በመለየት የምናገለግልበት አገልግሎት ነው። ከፍቅርና ርህራሄ አገልግሎትም ጋር ብዙ ተያያዥነት ነገር ያለው ስለሆነ ያው ጎን ለጎን አንድ ላይ የምናገለግለው አገልግሎት ህብረት ነው። ስለዚህ ሙሉ ለሙሉ ከዚህ ከፍቅርና ርህራሄ ጋር የተያያዘ ነው ማለት ነው። በሚገባ ከፍቅርና ርህራሄ አገልግሎት ጋር የተያያዘ ስለሆነ አብረን እናገለግላለን። አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም የሆነ እሱ ነው ቤቴን የለወጠው ታሪክን ከስሩ የገለበጠው። እሺ እንግዲህ በእነዚህ በእናንተ ህብረት ውስጥ ያለውን እስቲ ኢንቲሜሲ እንዴት ትገልጫለሽ? እሺ በመጀመሪያ ደረጃ መላውን የክርስትና እምነት ተከታይ አጠቃላይ የኢትዮጵያን ህዝብ እንኳን ለዘመን መለወጫ በዓል በሰላም አደረሳችሁ ማለት ፈልጋለሁ። በመቀጠል ወደ ጠየቅሽኝ ጥያቄ ስመለስ ፍቅርና ርህራሄ በሚለው ህብረት ውስጥ በዚህ አገልግሎት ዘርፍ ውስጥ ያለው ኢንቲሜሲ ያለው መተሳሰብ ያለው አንድነት የህብረታችን ስም ፍቅርና ርህራሄ ተብሎ እንደተባለው ልክ እንደዛው በፍቅርና እርስ በርስ በርህራሄ እንመላለስበት ያገልግሉት ዘርፍ ነው። ስማችን ብቻ አይደለም ርህራሄ የሚለውና ፍቅር በተግባር የሚገለጥበት ፍቅር በተግባር የሚታይበትም ህብረት ጭምር ነው። ያለው መተሳሰብ ያለው መያያዝ አንዳችን ለሌላችን ያለን መጨነቅ በጣም ከፍ ያለና እንደ ቤተሰብ የምንተያይበት ቦታ ነው። ህብረት ቤተሰብ ህብረት ቤተሰብ መሆኑ በደንብ ደግሞ በስፋት የሚታይበት ስፍራ ነውና በደንብ መያያዙ አለ፣ መተሳሰቡ አለ፣ ፍቅሩ አለ። አንዳችን ለሌላችን ምን ሆኑ የሚለው መጨነቅ በደንብ አለና አሁን ያለው ልክ የሚበቃ ነው ብዬ አላስብም። ከዛ በላይ ፍቅር ስለሚጠበቅብን፣ ከዛ በላይ መያያዝ፣ ከዛ በላይ አንድነት ስለሚጠበቅብን አሁን ላይ ያለን ፍቅር አሁን ላይ ያለን መያያዝ በቂ አይደለም ብዬ አምናለሁ። መዋደዶች አሉ፣ መተሳሰቦች አሉ፣ አንዳችን ለሌላችን እምናሳየው ፍቅር አለ። ያ ፍቅር ግን አሁን ላይ ባለን ልክ እንደ ክርስቲያን ቤተክርስቲያን ውስጥ እንዳለች አንድ በፍቅር እንደተመሰረተች ቤተክርስቲያን በቂ ነው ብዬ አላምንምና ህብረት ውስጥ የሚያገለግሉ እያንዳንዱ የህብረቱ አካላት ፍቅራቸውን አሁን ካላቸው ይልቅ እንዲያጎለብቱት አሁን ካላቸው ይልቅ በኃይል እንዲገልጡት በፍቅር በመዋደድ መታየት በሚገባል ልክ ሰዎች እኛን ሲመለከቱ ክርስቶስን ብሎ ይለ ሰዎች በዚህ ይወቋችሁ በፍቅሬ ይወቋችሁ እንዳለ ውስጣችን ውስጥ ያለው ፍቅርና መያያዝ የሚገለጠው ለሌሎች የሚታየው በፍቅር ስለሆነ ያንን ፍቅር እንድናጎለበት ያንን ፍቅር በደንብ አጠናክረን ለሌሎች ሰዎችን መጥራት እስኪችል ድረስ ከጌታ ቤት ውጪ ያሉ ሰዎችን ወደ ጌታ ቤት ማምጣት እስኪችል ድረስ ምሳሌ የሚሆንን ፍቅር ማሳየት አለብን ብዬ አምናለሁኝና ጥሩ መያያዝ አለ፣ ያ ግን በቂ አይደለም። ጥሩ ፍቅር አለ፣ በቂ አይደለም። በደንብ ልናሳድገውና በደንብ ጎልቶ ሊወጣ ያስፈልጋል እላለሁ። ስለዚህ ብዙ ወጣቶች በዓል እንዴት ማክበር አለባቸው ብለሽ ታስቢያለሽ? እንደ ክርስቲያን ነው የወጣቶችን ያከባበር ስርዓት መመለስልሽ ያው እንደ ሊደርም ጭምር ማለት ነው። እሺ ብዙ ጊዜ ላይ እኛ በዓልን ስናከብር በሀገራችን የሚተለመደው የበዓል አከባበር የሆነ ሴርሞኒ አዘጋጅቶ የሆነ ወቅት ላይ ካላንደር በዓል ብሎ ያዘጋጀልን አመት በዓል ስላለ ያንን በዓል ሴሌብሬት ማድረግ ላይ ነው የምንወሰደው። በምግብ በመጠጥ እራሳችንን እያዝናናን የተለያዩ ነገሮችን እያደረግን በዓል ብለን ማሳለፍ ነው የለመድነው እና እንደ ክርስቲያን እንደዚህ ህብረት ሊደር ደግሞ እኛ በዓልን እንዴት ማሳለፍ አለብን የሚለውን ነገር ስመልስ እግዚአብሔር አምላክ በእያንዳንዱ አመት በዓሎች ላይ ቸርነትን አድርጎልን የእግዚአብሔር አምላክ ፍቅር ተገልጦልን የእግዚአብሔር አምላክ እረዳትነት ተገልጦልን የደረስናቸው በዓላቶች ናቸው እና እግዚአብሔር አምላክ ጠብቆ ለዛ በዓል ሲያደርሰን
በዋናነት የእግዚአብሔርን ቸርነትና ፍቅር እያሰብን እግዚአብሔር አምላክ ለኛ ያደረገውን በጎነት እያሰብን እግዚአብሔርን እናከብርበት እንዲሆን በመቀጠል ደግሞ እኛ ተርፎን እንበላቸው እንጠጣቸው ኤክሰስ የሆኑ ነገሮች በቤታችን ይሰናዳሉ በቤታችን ይዘጋጃሉና እኛ በዓልን ኤክሰስ የሆኑ ነገሮችን ያዘጋጀን ሴሌብሬት ያደረገን ስናሳልፍ ያንን አጥተው የሚቸገሩ ብዙ ሰዎች አሉ። ያንን ለማግኘት የሚጥሩ ያንን ለማግኘት ብዙ የሚተጉ ነገር ግን ያንን ለማግኘት ያልታደሉ ብዙ ሰዎች አሉና እነዚህ ሰዎች በማሰብ ካለን በመቆረስ ካለን ለሌሎች በመትረፍ ጥቂቷ ነገር ናት ሰው ጋር ሄዳ እኛ ጋር በጣም ጥቂት ምንላት ነገራችን ሰው ጋር ስትደርስ ለዛ ለተቸገረው ሰው ያንን ላጣው ሰው በጣም ብዙ ስለሚሆን ያለንን ጥቂት ነገር አብዛኞቻችን ተማሪዎች ነን እዚህ ህብረት ውስጥ ያለነው አጠቃላይ ደግሞ እንደ ክርስቲያን ብዙ አይነት የኑሮ ስቴጅ ላይ የምንገኝ ሰዎች አለንና እንደ የኑሮ ደረጃችን ለሰዎች ልንቆረስ በተገባልክ ለሰዎች ልንተርፍ በተገባልክ ከኛ ወደ ሰዎች እየተቆረስን ከኛ ወደ ሰዎች እየተረፍን በዓልን ማሳለፍ አለብን ብዬ አስባለሁ። ውድ ህይወት ቲቪ ተመልካቾቻችን እንግዲህ በዓል እንደዚህ ያከበረን እንገኛለን። አሁን ደግሞ ከአባላቶች መካከል በዓልን እንደ ክርስቲያን እንዴት ማክበር አለብን የሚለውን ጥያቄ ለአንዳንዶች አቀርባለሁ ማለት ነው። እሺ ሙሉ ጸጋ ተስፋ ይባላለሁ። አዲሱን አመት ስናከብር 2016ን በሰላም ያሸጋገረንን በስኬት በድል ያሳለፈንን እግዚአብሔርን በማመስገን ከቤተሰብም ጋር ይሁን ከቅዱሳን ጋር አብሮ በመሆን እግዚአብሔርን በማመስገን እንደ ወጣትም ብናከብር እግዚአብሔርም የሚከብርበት የሚደሰትበትም ይሆናል ብዬ አስባለሁ። እና ተጨማሪ ማደርገው 2017ንም እግዚአብሔር በድልና በስኬት እንዲያሳልፈን አብረን በእግዚአብሔር ፊት ብንሆን የተሻለ ይሆናል አልባሌ ቦታና የማይሆኑ ቦታዎች ሆነን ከመናከብር የሚል እምነት አለኝ። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። እግዚአብሔር በመረቱ ጠብቆ በቸርነቱ ጠብቆ ወደ አዲሱ አመት ስላሸጋገራችሁ እግዚአብሔር ይመስገን። እግዚአብሔርን ደግሞ በመረቱ የጠበቀንን በቸርነቱ የጠበቀንን እግዚአብሔር ደግሞ መገኘት ባለብን ልክ እግዚአብሔርን በመናስደስበት መልኩ የሰጠንን አዲስ አመት ደግሞ እንድንቀበለው እግዚአብሔር ይዳን። ሁላችንም እንኳን አደረሳችሁ። እሺ ግጥሙ ከማንበብ በፊት ስለ ግጥሙ ትንሽ ልበላችሁ። ያዕቆብ መልእክት 1:7 ላይ ተመርኩዤ የጻፍኩት ነው ከወዳጄ ጋር ተጋግዘን ጻፍ ነው ግጥሙ እና የግጥሙ ርዕስ በርኖስ ይባላል። እንዲነበባል አደረብኝ መሻት ሰነኩኝ ግብ ታገልኩ ታከቱ ከራስ ወጣ ወረር ከዳስ ዳሰስኩ ፈተሽኩ አርማስ ለት ተቀና ደባው ከህስ መትረሚያ ቢያገኝ ይሄሮስ መሽሎኪያ ቢያገኝ ከዚህ ሽንቁርጦስ ከሐሳብ መድረሻ ፋኖስ ከፍልተ መታጠን ውድ አርባስጦስ ንጹህ የሆነ ልክ እንደበኖስ ለአምልኮቴ ጥም ቁራጭ ባስስ ከመቅደስም ያለ ነውር ከዚያ ምድርስ በመደረም ያንተን ልብ አንጀትን ይማሪስ በተሸላለመ በግድሱ መጻፍ አንተነተ ማላቂያ ደርሶ ከመዳፍ ረቂቅ መስፈኪያ ይልካፍ መገኛ ዋርካ ፈለግረድ ህቡ አገልግሎት ከጫፍ ጫፍ መስነኪያ ማደሪያ ለተንሳፋፊ የነጠረ ጉል ምዛኑን ደፊ ይኖ አምልኮት ለልበ ሰፊ ይኖ አምልኮት ለልበ ሰፊ። እንኳን ለ2017 ዘመን መውለጫ በሰላም አደረሳችሁ። ውድ ህይወት ቲቪ ተመልካቾች እንግዲህ ለበዓል ያዝንላችሁ ፕሮግራሞች እነዚህን ይመስሉ ነበር። በሆሳዕና እናት ቃለህይወት ቤተክርስቲያን ተገኝተን እንደዚህ ደስ የሚያሰኝ ፕሮግራም ከእናንተ ጋራ በመሆን አሳልፈናል። እንኳን ለ2017 የዘመን መለወጫ በሰላም አደረሳችሁ። የመጨረሻ መዝሙር ከነዚህ ከህብረቶቻችን ጋር ዘምረን እንዘጋለን። መልካም በዓል። ሁሉንም ይችላል ስሙ ኤልሻዳይ
የኔ አምላክ አለ በስም አባት አላየሁም አባት አላየሁም እንዳንተ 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 ወዳጅ አላየሁም ወዳጅ አላየሁም እንዳንተ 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 አባት አላየሁም አባት አላየሁም እንዳንተ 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 ወዳጅ አላየሁም ወዳጅ አላየሁም እንዳንተ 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 አባት አላየሁም አባት አላየሁም Badiswa kwada jisewa intaj molto yefassal kane wedede yarekal su nerekichallo gibunna tetu gabjachu hallo badiswa kwada jisewa intaj molto yefassal kane wedede yarekal su nerekichallo gibunna tetu gabjachu hallo yesus kitano yesus kitano ኢየሱስ መልሱና ወግማረ መልሱና በዚህ ቤተክርስቲያን ውስጥ ያሉ ምእመናን የክርስቶስን ፍቅር ለማሳየት ካላቸውና ከሌላቸው ተቆርሶ ነው ይሄን አይል ቀደም ወንድሜ ሎባ እንደተናገረ ከ500,000 በላይ ሊሆን የሚችል ግምት በዚህ መልኩ ሊያቀርቡ ይችላሉትና ፍቅር ለመግለጽ ማለት ነው። አግሎቶ ይቀጥላል። በርስታን ይሄን አጠናክራ ስራዬ ብላ የሚሰራበት አንዱ የወንጌል ክፍል እንደሆነ ያው እንድታቆም ፈልጋለን። አሁን ካልን ጊዜ አንጻር ቀጥታ ወደ ስርጭቱ የምንሄድበት ነው የሚሆነው። ለዚህ ከሆሳና ከተማ አስተዳደር የመጡ ተወካይ ያሉ ትንሽ ንግግር አድርገው ወደ ስርጭቱ እንሄዳለን ማለት ነው። እግዚአብሔር ይስጥልን። እንዴት ቆያችሁ? አይሰማም ድምጻችሁ? እንዴት ቆያችሁ? የእግዚአብሔር ስም የተመሰገነ ይሁን። እናት ቃለህይወት ቤተክርስቲያን በመንፈሳዊም ደግሞ በሌላ በቁስም ከተማችን ላይ ትልቅ ተግባር በማድረግ የምትታወቅ ትልቅ የእግዚአብሔር መለኮታዊ አሰራር የሚገለጥበት ቤተክርስቲያን ነው። እስቲ አንዴ ሞቅ ያለ ጭብጨባ ለቤተክርስቲያኑ እና ለመሪዎች። ከዚህ በመቀጠል ተልኮውን እየተወጣን ያለው ቤተክርስቲያን ማለት ነው። ያ ማለት ምንድነው? መጽሐፍ ቅዱስን መሰረት በማድረግ ነው ተልኮን እየተወጣ ያለው። ለደሃ በጎነት የሚያደርግ ከእግዚአብሔር እንደሚቀበል ያ መሪ በማድረግ የበጎ ተግባርን እኔም እሰራለሁ በማለት ነው። በያዕቆብ 1:27 ላይ ያለውን ቃል መሰረት በማድረግ ነው የዛሬው ቀን የሆነውና ንጹህ የሆነው ነውርም የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው። ወላጆች ለሌላቸው ልጆች ባልቲቶችንም በመከራቸው መጠየቅ ባለም ከመገኝ እድፍ ሰውነትን መጠበቅ ነው የሚለውን ቃል በመያዝ ነው እነሱ ይሄን ያደረጉትና ለዚህ ቃል ክብር ሰጥቷል። አንዴ እስቲ አጨብጭቡ። እኔ እንን ካልኩኝ የእምነት ገደብ ሳይዛቸው ሁሉንም እምነቶችን ኦርቶዶክስን ሙስሊምን ሌሎችንም ጭምር ካቶሊክንም ጭምር በልየታ በማይደረግ በጋራ የጋራ ናቸው በማለት ከ200 በላይ ለሆኑ ህፃናት አረጋውያን ወጣቶች አቅም ለሌላቸው አካል ጉዳተኞች ጭምር ከ500,000 ብር በላይ የሆነ እዚህ ጋር የምታዩት እንደውም ከዛ ብር በላይ ነው። እኔ አሁን ስገምት ባለሙያም ሰለሞን ስለማቀው ከዛ ብር በላይ ነው። ከ1,000,000 ብር በላይ ነው እዚህ ጋር ለንብረም ማለት ነው። ስለዚህ ኤንን አሰባስበው ለእናንተ ወገኖች ናቸው ችግር ውስጥ እንዳይገቡ ባለን ባለው በትንሹም ቢሆን ያክብሩ በማለት አዘጋጅቷልና ለቤተክርስቲያን መሪዎች ለኮሚቴዎች ለወጣቶች አንዴ ሞቅ ያለ ጭብጨባ። እኔ እንን ካልኩኝ ከናንተ የሚጠበቅ ነገር አለ ማለት ነው። መስራት ከናንተ ይጠበቃል፣ ማሰብ ከናንተ ይጠበቃል። ሁሉ ጊዜ ድጋፍን ማየት የለባችሁ ማለት ነው። የቤተክርስቲያን አንዱ ራሷ ተልኮ አላት፣ መንግስትን ለመደገፍ ነው። በእንዲህ አይነት ጎን የመጣችሁ ማለት ነው። ስለዚህ እናንተ ደግሞ አይምራቹ እንዲከፈት ልባቹ እንዲቀየር በመጻሊው ጸሎት ትክክለኛ ውጤታማ መሆን ከናንተ እንደሚጠበቅ ነው። እዚህ ጋር መናገር የምፈልገው አምራች መሆን አለባችሁ።
ሰራተኛ መሆን አለባችሁ፣ መደራጀት አለባችሁ። መንግስት በአስቀመጠው አቅጣጫ ሁሉ ተሳታፊ በመሆን ቤተክርስቲያን በልማት ስሰራ እናንተም በልማት በመንፈሳዊም ስሰራ በመንፈሳዊ ዘርፍ ተሳታፊ በመሆን ስራዎችን እንድትሰሩ መልእክቴን አስተላልፋለሁ። ሳቡም ለተጠሩ ነገር ሁሉ ለበጎ ለመልካም እንደሚደረግ እኔ አወቅ እንደሚደረግ ተዳው እንደሚደረግ እኔ አወቅ እንደሚደረግ ተዳው አገልግሎት ከተመሰረተበት 6ኛ አመት በብዙ ቦታ የማይደረግ ነው። እንዲ አይደረግም ይደረጋል አልፎ አልፎ ግን እንዲ አይደለም። በተቀናጀ መልኩ ይሄንን አገልግሎት መጻፍ ቅዱሳዊ አገልግሎት ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን የዘለቀውን አገልግሎት በብዙ ቦታ የተረሳውን አገልግሎት በእናንተ እግዚአብሔር እየሰራ ስለላለ ክብር አሁንም ለጌታ ይሁን። አሜን። ሁላችንም የእግዚአብሔርን ቃል ፈቃደኞች ከሆናችሁ ተነስተን ቆመን ምሳሌ መጽሐፍ ምዕራፍ 19 ቁጥር 7 ላይ ያለውን አብረን እናነባለን። ከቁጥር 17 ጀምሮ ያለው ምሳሌ 19 ከቁጥር 17 ለድሃ ቸርነትን የሚያደርግ ለእግዚአብሔር ምን ያደርጋል? እስከ ሁሉ ሰው ጮክ ብሎ ለድሃ ቸርነት የሚያደርግ ለእግዚአብሔር በጎነቱን መልሶ ይከፍለዋል ይላል። አሜን። ጌታ ይባርካችሁ። አጋጣሚ በእነዚህ ርዕሶች ሰብኬ ያውቃለሁ። ስለዚህ ርዕሶችን የመረጡት ወንድሞቻችን እህቶቻችን ለእግዚአብሔር ምን እናድርግ እና በድር ብሎ ጽፏል። ብር አላችሁ? ለእግዚአብሔር የምታበድሩ ሰዎች አለኝ የሆነ ነገር የምትሉ አላችሁ? እኔም ለእግዚአብሔር ለማበደር እዚህ አጋጣሚ መጥቼ ያለው ግን ሰጥቼ ሄዳ ለማ ለእግዚአብሔር ለልዑል እግዚአብሔር ሁሉን ለሰጠን እግዚአብሔር በረከት ለሰጠን እግዚአብሔር ባለማዕረግ ላደረገን እግዚአብሔር አንዳንድ መጽሐፍ ቅዱስ ውስጥ ስናይ ከእግዚአብሔር ጋር የተዋዋሉ ሰዎች አሉ። ብሉይ ኪዳን ውስጥ እግዚአብሔር አብርሃምን ሲያናገረው ቅሬታ አገረበ። ያ እኔ ያለ ልጅ ሄዳለሁ ልጅ አልሰጠኝም አይነት ነገር። እግዚአብሔር ልጅ ሰጠውና ያንን ልጅ ደግሞ ሲጠኝ ብሎ ፈተነው ይላል መጽሐፍ ቅዱስ። ልዑል እግዚአብሔር ስንት ነገር ይያለ ፈተናውን የእግዚአብሔር ጥያቄን መመለስ የሚችለው ምስቱ ጋር ሳይመካከር ለሰራተኞቹ ሳይናገር እግዚአብሔር ለጠየቀው ጥያቄ ተገቢ ምላሽ ለመስጠት ብድግ ብሎ እንደሄደ ታቃላችሁ። እግዚአብሔር ታዘበው። ልዑል እግዚአብሔር ልዑል እንጨት ሲፈለጥ እቃ ሲጫን አህዮቹ ሲዘጋጁ ዝም ሞሪያ ተራራ ሲሄዱ ዝም
ዝም ብሎ አይቶ አይቶ ሲያጋድም ዝም እጁን ሲያስር ዝም ብላዋ ሲያወጣ ዝም እንዲህ ሲያደርግ ጠራና በጎች ከለሉበት ቦታ ላይ በግ አሰጋጀ። እግዚአብሔር በሐዘን ሳይሆን በደስታ መለሰ። ከዛ በኋላ ሲጦታውን የተቀበለ እግዚአብሔር በራሰ ምያለው አለ። እግዚአብሔርን እንላለን እኛ እግዚአብሔር ማንን ብሎ ምሎ ይሁን እኛ እግዚአብሔርን እንላለን። አንዳንድ ነገር እግዚአብሔር በራሰ ምያለው አለ። ሲጦታህ ድንቅ ነው ተቀብያለው አለ። የለም ላለው ሰጠው እግዚአብሔር። ሃና ልጅ ብትሰጠኝ ላንተ እሰጣለሁ። ባዶ እጄ ነው ሁሌ የሚመጣው፣ አንድ ቀን ግን ልጅ እጄ እመጣለሁ። ለእግዚአብሔር ልጅ ሰጠች። እግዚአብሔር ዘር ይስጥሃልና አምስት ልጆችን እግዚአብሔር ቦነስ አንድ ወስዶ ሰጠ። እግዚአብሔር ተቀብሎ ዝም የማይል አምላክ ነው። እግዚአብሔር የራስህ ጉዳይ የማይል አምላክ ነው። የተሻለ የሚያደርግ አምላክ ነው እግዚአብሔር። ለዚህ እግዚአብሔር ማበደር ለድሃ መስጠት ለሱ ለእግዚአብሔር መስጠት እንደሆነ ወደ አዲስ ኪዳን ስንመጣ አይደለም ያ አይደለም ብሉይ ኪዳን ነገስት መጽሐፍ ውስጥ ስንመጣ ታያላችሁ። አይደለም መስጠትን ለእግዚአብሔር ቤት ለእግዚአብሔር አገልጋይ ቤት ሰርታ ሰጠች። ሙሉ ቤት ሰጠችና እግዚአብሔር ያላወቀችውን ጥያቄ የረሳችውን ጥያቄ ከልቧ የተነነውን ጥያቄ እግዚአብሔር ልጅ ሰጣት። እሷ ማረፊያ ቦታ ሰጣ። እግዚአብሔር እንዲህ አይነት አምላክ ነው። ለዚህ እግዚአብሔር ማበደር ነው። ሌላው እዛው ምሳሌ መጽሐፍ ውስጥ ወረድ ብለን ስናይ ለደሃ ቸርነት የሚያደርግ ለደሃ የሚሰጥ አያጣም ይላል። ለድሃ የሚሰጥ አያጣም ይላል 28ኛ ምዕራፍ ላይ ቁጥር 27 ላይ። እግዚአብሔር ደሃ ጋር ከሚረዱ ሰዎች ጋር ያለውን ንክኪ ተመልከቱ። እግዚአብሔር ሲጦ የሚሰጥ አምላክ ሲጦታንም የሚቀበል አምላክ ነው። ለድሃ መስጠት አቅቶት ሳይሆን እኛ እንድንሰጥ ሲዘምሩ ነበርና ዝማሪያቸውን አያለው። በእኛ መካከል እንድኖሩ እግዚአብሔር ያስቀመጣቸው፣ በእኛ መካከል እንድኖሩ እግዚአብሔር የተዋቸው፣ ያለ እኛ ማን አላቸው? በእኛ አካባቢ በዚህ ምድር በሆሳዕና ላይ እንዲወለዱ እንድኖሩ ያደረጋቸው ሰዎች ያለ እኛ ማን አላቸው? አይዘኝ ማቴዎስ ወንጌል ላይ 25ኛ ምዕራፍ ላይ ቁጥር 35 ጀምረን ስናነብ ከላይ ስለ አምስቱ ሙሽሮች እየተናገረ 35ኛ ተራ ቁጥር ደረሰና ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጣችኋል። መቼ መጣን? መቼ አበላን? መቼ አጠጣን? መቼ አለበስን? የመቄዶንያ ሰዎች ቅድም የተነገረው ጥልቅ ነው። ድህነታቸው ጥልቅ ከድህነት ወለል በታች የሚባለው ነገር፣ ስጦታቸው ግን ከፍ ያለ ነው በጣም። እኛ ማድረግ ሲገባንና ማወቅ መናገር ሲገባን ሌሎች ሰዎች አይደሉም። ሰው ለመሆን ሰውን ለመርዳት ሰው መሆን በቂ ነው ባሉ መቄዶንያ ብሎ ሲም አውጥቶ መንገድ ዳር የወደቁ አረጋውያንን የሚያደርጉት ነገር። እኛም አንዳንድ ነገሮችን ታደርጋለች ኢትዮጵያ ቃለህይወትም ሌሎች አጥቢያዎችም ሄዶ ጥገኛ ሆነን ነው የምናደርገው። ለነዛ ሰዎች ነው ሲጦታ የምናደርገው። ሆሳዕና እና ቃለህይወት ቤተክርስቲያን መሪዎች፣ አገልጋዮች፣ አባላት ቢሮ ከፍታችሁ በተደራጀ አደረጃጀት ብዙ ነገሮች ማስተማር ማሳከም እስከ ቀብር ስነ ስርዓት ድረስ ምድራዊ ጉዟቸውን ሲጨርሱ የማስቀበር ያንን ድረስ ተርሳችሁ ያገለገላችሁ ያላችሁት ከወንጌል ያልተናነሰ የወንጌል አካል የሆነ ሚሽን እየሰራችሁ ስለሆነ ስለእናንተ እግዚአብሔር ይባርክ። ጌታን ባርኩ። እስኪ ስለእናንተ ይባርክ። ይሄ መገለጥ ነው። ይሄ ራእይ ነው። ይሄ መገለጥ ነው። መገለጥ ነው። መገለጥ ነው። ሰው ካልተገለጠለት ይሄንን አያደርግም። አጀንዳ አያበዛም። ቤተክርስቲያን ላይ ጫና ነው ይባል። ነገር ግን ለተገለጠላቸው ቀላል። አሜን።
ለገባቸው ቃል አለ የመልካም ነገርን እንዝራ አንታክት የዘራ ነው በቅሎ ይጠብቃል እዚ የዘራ ነው እዚ አገር ላይ ሆነ ይችላል ሌላ ጋር ለትውልድ ለዘር የሚበቅል ይሆናል እሄ አገልግሎት የመስጠት አገልግሎት ለእግዚአብሔር የማበደር አገልግሎትን ሐዋርያው ያዕቆብ እንዲህ ብሎታል ምዕራፍ 1 ቁጥር 27 ላይ አመልኮ ነው ብሏል እንደ የዝማሬ አካል ነው ብሎ የመጽሐፍ ቅዱስ ጥናት አካል ነው የጸሎት አካል ነው እንደውም ለየት ያደርጋል ንጹህ የሆነ አመልኮ ነውርም የሌለበት ነው በእግዚአብሔር አብ ዘንድ ንጹህ አመልኮ ነው መስጠት አመልኮ ነው መርዳት አመልኮ ነው ማብላት አመልኮ ነው ለነማን ብሎ ለሚጠይቅ ሰው ወላጆች የሌላቸው ባልቴቶችን መጠየቅ መርዳት አመልኮ ነው ንጹህ አመልኮ ንጹህ አመልኮ ካመነ ሰው ከዳነ ሰው ለመዳን የሚደረግ ነገር ሳይሆን አመልኮ ነው የኛ ከዳነ ሰው የሚገኝ ፍሬ ነው የአመልኮ አይነት ነው ስለዳንን ጌታን ስላወቅን ደህንነት ትምህርት ስለተማርን ስላደግን በኳይር በተለያየ ዘርፍ ውስጥ ታቅፈን እናገለግላለን ልክ ከዳነ ሰው የሚጠበቅ አመልኮ ነው ሐዋርያቶች አገልግሎትን ሲጀምሩ ሰዎች በዚህ ዙሪያ ላይ በሚበላ በሚጠጣ ነገር መካከል ልዩነት የሆነ ክፍተት እንዳይፈጠር ብሎ የመሩት የሾሙት አይነት አገልግሎት ልብስ አለ አይደለም ያገለገለ ልብስ አምጥተናል እንዳለበሳችሁኝ ተብሎ ይነገራል ያን ይሄ ይነገራል ይሄ ይጻፋል ይሄ ይቀርባል ጌታን እናውቃለን የሚሉ ሰዎች በስሜ ትንቢት አልተናገረንም በስሜ ተአምራት አላደረግንም አጋንንት አላወጣንም ብሎ እነዚህ ነገሮች ይዞ ነው የቀረቡ ማቴዎስ 7 21 ላይ ስናይ የለም ዳሃን አረዳንም እንዲህ አላደረግንም አላሉም ጌታ ኢየሱስ ክርስቶስ አገልጋዮች ነን አንተን እናውቃለን ዝሉ እኔ አላውቃችሁ አገልጋዮች ነን ኖ አመጸኞች ናቸው እረ ልምድ አለን ልምዳቸው ውድቅ ሆኗል አንዶን ያበላችሁ እኔ መቼ መጣhall እኛ በትል ስሉ መጥቻለሁ አንድ ምስኪን መስዬ መጥቻለሁ ለአንዱ ያደረጋችሁት ለኔ ነው በልቻለሁ ጠጥቻለሁ አልብሳችሁኛል ጠይቃችሁኛል ታስረ ታምም አሳክማችሁኛል ያባቴ ብሩካን ወቀኝ በኩል ወዳለው ቦታ ሃሌሉያ ክብር ለጌታ ይሁን ክርስቶስ ፍቅርን በትንሹ የምናሳይበት መንገድ ነው ነው የለለበት ከሰጠን የምንሰጠው ሰርቀን አይደለም አላሳጣን ይህንን የእግዚአብሔርን ቸርነት ለናደግ ለእግዚአብሔር ብድር ለመስጠት ከመጣ እግዚአብሔር ከነና ከናንተ በዚህ ሳምንት ከዚህ በፊትም እንዳደረጋችሁ ተበዳሪ ሆኖ እግዚአብሔር ደስተኛ ሆነን የለኝም ብለን ሳይሆን ለእግዚአብሔር የቤተ ክርስቲያን መሪዎችን ለማስደሰት አገልጋዮችን ለአስተባባሪ ኮሚቴዎችን ለእግዚአብሔር ባዶ እጄን አልመጣም ለእግዚአብሔር ይሄንን እጄ መጥቼ በ2017 ዓመተ ምህረት የእግዚአብሔር ቸርነት ዛሬ እኔም ለነዚህ ሰዎች አደርጋለሁ የወንጌል አካል የወንጌል ስርጭት አካል የሚናገር እና ዝም ብለን سنሰጥ መልእክት ያስተላልፋል ይናገራል ሲጦታው ይናገራል ሰፈር ላይ ሄዶ ይናገራል ከየት መጣ ይሄ ከዛ ይባላል ይናገራል አይናገር ይናገራል የሚንሰጠው ነገር ይናገራል ከልብ የሆነ ነገር ይናገራል የኢትዮጵያ ቃለህይወት ቤተክርስቲያን አባቶች ወልድ ያለው ህይወት አለ የሚለው ነው ጥልቅ ጽፎ የተከፈተው መጽሐፍ መንገድ ዳር ቁጭ አድርጎ አለፈው እነሱ ይነበብ ይሰበክ እዚህ መጽሐፍ ቅዱስ ውስጥ ያለው ብሎ
ሐና ሳሙኤልን ይዛ መጣለች ለእግዚአብሔር። ሳሙኤልን ብቻ ሳይሆን ሌላ ነገር ይዛ መጣ። ምን ይዘን መጣ? ምን ይዘና? ጌታ ሆይ ክብር ለስምህ ይሁን። ስምህ ይባረክ። ማደሪያ ይባረክ። መቅደስ ይባረክ። ዙፋን ከፍ ይበል። የሚያበላቸው የሚያጥባቸው የሚያለብሳቸው የሌሉትን ብዙዎችን ሲያጽናኑ ሲያለብሱ ገላቸውን ሲያጥቡ ቆይተዋል። ሲሞቱ እስከ ቀብራቸው ድረስ ሲያስቀብሩ ቆይተዋል። መስራት እየቻሉ አቅም ይያላቸው ጉልበት ይያላቸው ግን በአቅም ምክንያት በገንዘብ ምክንያት መስራት ያልቻሉ ሰዎችን ራሳቸውን እንዲችሉ ወደ ስራ እንዲገቡ አድርገዋል። ይሄ ህብረት ያ ብቻ አይደለም። ሆስፒታል ላይ ጎዳና ላይ በማረሚያ ቤት ላይ ለወደቁ ሰዎች በብዙ ሲቆረሱ በብዙ ሲያካፍሉ ቆይተዋል። በየበዓላት ቤተክርስቲያንን አስተባብረው ብዙ ስፖንሰር ፈልገው ብዙ ዋጋ ከፍለው ያላቸውን የተቻላቸውን ነገር ለድሆች ሲያካፍሉ ቆይተዋል። ማንኛውንም አይነት የገንዘብና የአይነት ስጦታ የህብረቱ ልጆች ዛሬም ያሰባሰቡ ስለሆነ ምእመናኑላችሁም እንድናገለግል ቤተክርስቲያን አጥብቃ ታሳስባለች። በተጨማሪም አገልግሎቱን አንደኛ በቋምነት ለመደገፍ የምትፈልጉ በወር ከትንሹ ከ10 ብር ጀምሮ በመመዝገብ በቋምነት መዝገብ ላይ ተመዝግባችሁ መቀጠል ይችላላችሁ። ከዚህ በፊት ደግሞ ይህንን አገልግሎት ዛሬ ሳምንትም እንዳስባረክናችሁ በስፋት እያገለገላችሁ ያሳለፋችሁ ሁላችሁም ቤተክርስቲያን እግዚአብሔር ይባርካችሁ ትላለች። በድጋሚ በጣም በጣም ብዙዎቻችን የማናደርገውን አገልግሎት ነው የሚያገለግሉትና እግዚአብሔር አብዝቶ ይባርካችሁ። ያረጉቶችን ገላ ያጠቡ ይያሹ ሲሞቱ እየቀበሩ እየገነዙ ይሄ እንደነ ተግሎት በጣም የሚገርም። ዘዳግም 14:29 ላይ ስለ አስራት ነው ከላይ የሚያወራው። አስራትም ቢሆን ስጦታ ነው መሰጠት ነው መሰጠት ነው እና ክፍሉ ላይ ምን ይላል? በአገሪ ደጅ ውስጥ ታኖረዋልና ሌዋዊውም ካንተ ጋር ክፍልና ርስት የለውም። በአገሪም ደጅ ያለ መጻተኛ ድሃ አደግ መበለትም መጥተው ይበላሉ ይጠግባሉም ይልና ይሄን የምታደርገው ለምንድን ነው? ይኸውም አምላክ እግዚአብሔር በሚታደርገው በእጅ ስራ ሁሉ ይባርክ ዘንድ ነው። ልትባረክ ነው መስጠው ነው። ጌታ ይተባረከ ይሁን። ልንቀንስ ነው የሚመስለን ልናበድር ነው አትረፍርፎ አበንደንት ለእግዚአብሔር እንድሰጠን ብዙ እንድሰጠን። ኦ ክብር ለጌታ ይሁን። በሱ ነው ወግማረ በሱ ነው